እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንድ በት ሁሉ የተመሰገን ይሁን እንግዲህ ሰሙነ ህማማት ሁለተኛው ቀን ላይ ደርሰናል ዛሬ ራሱን የቻለ አከባበር እንነጋገርበታለን ግን በቅድሚያ ቀድሜ እሁድ ቀን ላቀርብላችሁ የነበረውን ትምህርት እንግዲህ አጅሬው ዲያብሎስ የተቀረጽኩትን ትምህርት ስብከቱን ሰጉሮብኝ ነበረ ከሞባይሌ ላይ የት ላይ እንዳደረግኩት ጠፍቶብኝ ስለነበረ ነው ቅርታ ይደረግልኝ እንግዲህ በወቅቱ ማቅረብ ነበረብኝ ዞሮ ዞሮ ባለችው ቀን ውስጥም ለውቀትም ቢሆን እንደ ለውቀትም ቢሆን አቅርቤ በሰሙነ ህማማት ውስጥ የሚደረጉና የማይደረጉ ተብለው የሚነሱ ጥያቄዎች አሉ እነሱን ከተለያዩ ቦታዎች ላይ ሰብስቤያቸዋለሁ ጥያቄዎቹን ከምመናንም ከተለያዩ ቦታዎች ሰብስቤ ለእናንተ መልስ እንዲሆን አምጥቻቸዋለሁ በሰሙን ህማማት ማማተብ ይቻላል ወይስ አይቻልም የሚል ጥያቄ አለ በሰሙን ህማማት ማማተብ ይቻላል ምንም አልተከለከለም ግን ወቅቱን ለማስታወስ እንዲሁም ደግሞ የተደረገልንን ውለታ ለማሰብ ሲባል የተባሉና ያልተባሉ ነገሮች ትንሽ ተደበል አልቀዋል ዞሮ ዞሮ በእያንዳንዱ ድርጊቶቻችን ውስጥ ጌታችን ኢየሱስ ክርስቶስ ለእኛ የከፈልልን ዋጋ እንድናስብ የተሰሩ ነገሮች አሉ ከስር እናያቸዋለን እንዘረዝራቸዋለን ማማተብ ይቻላል ወይስ አይቻልም የሚለውን ጥያቄ ለመመለስ ማስተዋል የሚገባን አንድ ሁለት ነገር አለ አንደኛ ዲያብሎስ በማናማትብበት ጊዜ እንዴት ሊያጠምደን እንደሚችል ማሰብ አለብን ሁለተኛ ነገር ደግሞ ማማተብ ትርጉሙ ምን እንደሆነ ማወቅ አለብን ማማተብ ማለት ዲያብሎስን ማባረር ወይም መስቀል መስራት ማለት ስለሆነ ጌታችን ኢየሱስ ክርስቶስ ከ2013 ዓ ም በፊት ተሰቅሎ ሞት እንድል አድርጎ ተነስቶ አድርጎ ሄዷል ስለዚህ ያንን ለማስታወስ እንጂ ዛሬም እንደገና መቶ ተሰቅሏል ህማማቱን እንደገና ልክ ዛሬ እንደሆነ አድርገን አናማትብም እያልን አደለም ግን በስሜታችን በአጠቃላይ በነፍሳችን ስሜት ስሜት ያንን ቦታ ያንን ጊዜ በመካከል ከጌታችን ትንሣኤ ጀምሮ ከጌታችን ህማማት ጊዜ ጀምሮ እስካሁን ድረስ ያለውን 2013 ዓመት እርስት አድርገን ቦታው ላይ ለመገኘት በመንፈስ ለመገኘት የሚደረጉ ስርዓቶች ናቸው ስለዚህ ማማተብ ማዕድ መባረክ እንዲሁም ደግሞ ቡራኬ መስጠት የሞተን መፍታት ፍትሀት ማድረግ ወይም መስቀል መሳለም አይፈቀድም የተባለው በአደባባይ ካህናት ይህን አያድርጉት ነው እንጂ በግል ሁሉም በየራሱ በገበታውን ባልኮ መብላት ይችላል ራሱን በስማም ብሎ ማማተብ ና ሲደነግጥም ሆነ ሲማትን ገበታ ፊት ማማተብ ይችላል በአደባባይ ግን አልተፈቀደም ነው ዋናው ትልቁ ነገር በማስከተል ደግሞ በሃይማኖት ጸሎት ላይ ስለ እኛ ተሰቀለ በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ ሞተ ተቀበረ በሶስተኛ ቀን ከሙታን ተለይቶ ተነሳ እያልን መጸለይ እንችላለን ወይ የሚል ጥያቄም ተነስቷል እነዚህ ጥያቄዎች የአብዛኛውን ምእመናን ጥያቄ ነው ለምን በሰሙን ህማማት ገና እንግዲህ ሞተ ተቀበረ የሚለው ገና እየተፈጸመ ስላልሆነ በድርጊት እያንዳንዱን ለመሄድ እንዲመች አባቶቻችን ሀመ እስከሚለው ድረስ ሀመ ወሞተ የሚለውን አይቀጥሉትም ሀመ ብለው ያቆሙታል ለምን ህማማት ስለሆነ ታመመ ብለው ነው የሚያቆሙት እስከ አርብ ድረስ ይህን ይህንን ከአባቶቻችን የምንማረው ታሪኩን ለማስታወስ እንዲመች ነው እንጂ ጸሎቱ የሚከለከል ሆኖ አይደለም ታሪኩን ግን እንድናስታውሰው ልክ ሀመ ታመመ ብለን እናቆማለን አሁን ሁላችሁም የዘውትር ጸሎት ስትጸልዩ ታመመ እስከሚለው ድረስ ጸልያችሁ ከዛ በኋላ ታቆሙታላችሁ ማለት ነው ከዛ ደግሞ እንደገና ይቀጥላል አሁን ለምሳሌ ሰኞ ማክሰኞ ሮብ ሐሙስ ኢየሱስ ክርስቶስ ላይ ተማከሩበት አይደለም እንዴት እናርገው እንስቀለው እንዴት እንግደለው ይሁዳን ራሱ ከእነሱ ጋር ዲደራደር ያደረጉበት ሁኔታ የህማሙን የሚገልጹ ነገሮች ናቸው እስከ ሐሙስ ድረስ ተማክሯል ከዛ ከሐሙስ ጀምሮ ከሐሙስ ቀን ጀምሮ እስከ አርብ ለሊት ድረስ ደግሞ መከራን ተቀበለ ስለሚል ያንን መከራ እናስባለን አሁንም ታመመ ነው መከራን ተቀበለ የሚለው ድረስ እንሄዳለን አስተውሉ የዘቶር ጸሎት ውስጥ ታመመ መከራን ተቀበለ ሞተ የምትለዋን ምንጸልያት አርብ ነው ማለት ነው ተሰቀለ ተቸነከረ የሚለውን ቃላቶቹን እንደየወቅቱ ቀስ እያልን እየጸለይ ነው እንድንሄድ የሚደረግ የህዝቡን ለማስተማር ትኩረት እንዲደረግ እንጂ አትጸልዩት የሚል ህግ ወጥቶ አይደለም ስለዚህ አባቶቻችን ይህንን ህግ የሰሩልን ሞተ ተቀበረ እስከሚለው እስከ አር እስከ 11ኛው ሰዓት ድረስ ጸሎቱን እያራዘምን እንድንጸልየው እና ህማሙን ብቻ እያሰብን እንድንሄድ ቃላቶቹም ልክ በቅደም ተከተል እንደተጻፉ በአባቶቻችን በ318 ሊቃውንት የተጻፈልን የሃይማኖት መሰረት የሚባለው ጸሎት በቅደም ተከተል ስለተጻፈ እኛም በቅደም ተከተል እንድንጸልየው የተደረገ ነገር ነው ተነሳ ሲል ደግሞ በትንሣኤው ጊዜ ደግሞ ተነሳ ብለን እንጸልያለን እንደዛ እንዲሄድ ነው ሌላው መልካም መልኮች ይጸለያሉ ወይ መዝሙር ወዳይት ብቻ ነው የሚጸለየው በህማማት ውስጥ ተብሎ ተጠይቋል አዎ መልካም መልኮች አይጸለዩም የማይጸለዩት ግን መጥፎ ሆኖ ወይም ደግሞ ሌላ ነገር ኖሮባቸው አይደለም በህማማት ውስጥ ብቻ ስለ ክርስቶስ ህማም እያሰብን የክርስቶስን ህማም ሊገልጽ የሚችሉ ጸሎቶችን እየጸለይን ይችን አምስት ቀን መልካ መልኮቹን ብናቆማቸው ተብሎ ነው ሌላው ብናቆማቸው የተባለበት ምክንያት ደግሞ ሰዓት ስለማይበቃ ነው ህማሙን ብቻ በማሰብ የሚጸለዩ ብዙ ጸሎቶች አሉ ቅዱስ የጻፋቸውም እንዲሁም በየጸሎት መጽሀፍቶቻችን ላይ ስለ ክርስቶስ የሚናገሩ ህማሙን የሚገልጹ መጽሀፍቶች አሉ እነሱ እነሱን እየጸለይን ስለ ክርስቶስ ህማም እያሰብን እንድንጸልይ ብቻ ስለተፈለገ እንጂ መልካም መልኮቹ አይጸለዩ አይደለም ጊዜ ካለ እንዲሁም ጸሎት መጸለያ ጊዜ ካላችሁ ቢጸለዩም ችግር የለውም አባቶችን ጠይቅ ያለው ይቻላል ጊዜ ካላቸው ግን የክርስቶስን ህማም ብቻ በማሰብ ብናሳለፈው መልካም ነው መልካም መልኮቹ ህማሙን በብዙም አይገልጹም የአቡነ ገብረ መንፈስ ቅዱስ የአቡነ ስትንፋሰ ክርስቶስ መልካም መልካ ኢየሱስ መልካ መድህን ያለም መልካ እግዚአብሔር መልካ ስላሴ እነዚህ እነዚህ ጎን ለጎን ግን ጊዜ ካለ ሁሉንም ብንጸልየው ችግር የለውም የሚል መልስ ተሰጥቷል በተለይ ገድላትና ድርሳናትን በጊዜ ካለን እነሱን ብቻ ብናነብ ስለ ክርስቶስ የተከፈለው ዋጋ ብናነብ የበለጠ ተመራጭ ነው የሚል ሀሳብ ተጨምሯል ዋናው ትልቁ ነገር በህማማት ውስጥ ክርስቶስ ያደረገልን የከፈለንን ዋጋ ከመሞቱ በፊት ያደረጋቸውን ለሰው ልጅ የገለጻቸውን ፍቅር የምናስብበት ስለሆነ እንደርስበታለን መልካ መልኩ ከአንድ ሳምንት በኋላ ይደረስበታል እና እስቲ እንደው ለአንድ ሳምንት ወይም ለአምስት ቀን ያከል ህማሙን በዛ መልክ ቢታሰብ የሚል አገላለጽ ያለው ፍትሀትም አይፈታም ቢባልም የሞተው ሰው ግን በጸሎት እንዲታሰብ ይደረጋል ምንም እንኳን ስርዓትን ለመጠበቅ ና የክርስቶስን የህማሙን ጊዜ ለማሰብ ፍትሀት አይፈታም ተብሎ ሰውየው ሲኦል እንዲገባ ባይፈረድበትም ግን ያ ሰው በጸሎት እንዲታሰብ ይደረጋል የሚል እሳቤን ያለው ሌላው ደግሞ በሰሙነ ህማማት ካህናት ጥቁር ይለብሳሉ የቤተ መቅደሱ መገልገያ የሆኑትም የተወሰኑት ክፍሎች በእለተ አርብ ጥቁር ጨርቅ እንዲለብሱ ይደረጋል የቤተ ክርስቲያን ስዕሎችም ራሳቸው በሰሙን ህማማት በመጋረጃ እንዲጋረዱ ይደረጋል ጥቁር የሚለብሰው ለምንድን ነው እቃዎቹ ጥቁር የሚለብሱት ማለት ነው ካህናትም ጥቁር የሚለብሱት ለምንድን ነው ዲያቆናት የሚይዙትም እቃ ጭላለ የምን ምሳሌ ነው የሚል ነው እሱን እንግዲህ በቅደም ተከተል ነግራቸዋለሁ በመጀመሪያ ክርስቶስ ሲሰቀል በለተ ስቅለት ማለት ነው ፀሀይ ጨልማለች ጨረቃም ደም ለብሳለች ከዋክብትም ረግፈዋል ይህ የሀዘናቸው ምልክት ነው ስነ ፍጥረት እንኳን ሀዘኑን ገልጸዋል እና እኛ ከስነ ፍጥረታት በታች መሆን የለብንም ፀሀይ ጨረቃና ከዋክብት ሀዘናቸውን ከገለጹ እኛ ደግሞ በሰሙነ ህማማት ይህንን ማድረግ አለብን ብለው ካህናት አባቶቻችን በእርግጥ ዛሬ ዛሬ አቅሙ የሌላቸው አብያተ ክርስቲያናትና እንደው ለዚች ለአምስት ቀን ተብሎ ጥቁር ልብስ ማሰፋት ከብሏቸው ሁን አይታወቅም አብዛኛውን ደብር ላይ ጥቁር ለብሶ አይታዩም ግን ካለ ገንዘቡ ካለ ና ቢሰፋ ጥቁር ለብሶ ቢታዩ ትክክለኛ የቤት ስርዓት ይሄ ነው በድሮ ጊዜ በአባቶቻችን ዘመን በነገስታት ነገስታት ባሉበት ቤተ ክርስቲያን አካባቢ ይህ ይደረግ ነበረ አሁነውን ግን ያው በገጠሪቱ ክልል አካባቢ ያላቸውን ልብስ ለብሶ ነው የሚወጡት በከተማም ቢሆን ጥቁር ልብስ ለብሶ የሚያገለግል ካህንና ዲያቆን ብዙም አይታይም ግን ስርዓቱ ይሄ ነው ስርዓቱ እንዳለ ሆኖ ደግሞ እቃዎቹም ስዕላቱም ሁሉም የሚሸፈኑት በሀዲስ ኪዳን ጊዜ ያሉት ሰማዕታት ሁሉም ስዕሉ ተሸፍኖ ትኩረታችን የክርስቶስ ህማም ላይ ነው እና ስእላቶቹን ባየን ቁጥር ሀሳባችን ወደ ኤላ እንዳይሰረቅ ስለ ህማሙ ብቻ በማሰብ የተከፈለልን ዋጋ ቤዛነቱን ለማሰብ ያክል እንጂ ስዕላቶቹ ሌላ ታሪክ ያመጣሉ ማለት አይደለም እንዲሁም ዲያቆናት የሚይዙት ቃጭል ደግሞ የቃለ አዋዲ ወይም ደግሞ የዮሐንስ መጥምቁ ምሳሌ ነው ዮሐንስ መጥምቁ ንስሐ ግቡ መንግስት ሰማያት ቀርባለችና ንስሐ ግቡ ተጠመቁ እያለ እየጮኸ ከበረሃ ወደ ከተማ መጣ ስለዚህ ያ ቃጭል ወይም ያ ደውል የመጥብቅ ድምፅ ድምፅ ለሚያሳየው ደውሉ ራሱ አደዋወል አለው እኔ አሁን አጋጣሚ በዚህ ሰዓት ድምፁን ስላሊያስኩት ነው እንጂ እመቤታችን ቅድስት ድንግል ማርያም ራሷ በተሰቀለበት ሰዓት ወይም በቸነከሩት ሰዓት ወይም እየገረፉት ወደ ከሊጦስትራ ከተገረፈበት ከሊጦስትራ ቦታ እስከ ቀራኔው ተራራ ድረስ ሲሄድ የምታሰማውን የለቅሶ ድምፅ በደውል አባቶቻችን ልጄ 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 እያሉ በደውሉ ክልሉ እያደረጉ ድምፁን ያሰማሉ እና ግቡ ግቡ ደግሞ ሲል ለራሱን የቻለ ልክ ቃላቱን ተከትሎ የሚደወል ደውላል እናንተ በድምፃችሁ ማምጣት ትችላላችሁ ወይም ደግሞ ደውል ሲደወል ልብ ብላችሁ አዳምጡ ኢየሱስ ክርስቶስም መንግስተ ሰማያት ቀርባለችና ግቡ አስቀድማቸው ጥቁርና መንግስቱን ፈልጉ ሌላ ሁሉ ይጨመርላቸዋል የሚለውን ቃል የተናገረውን በደውል አስረዝመው ይደውሉታል ዞሮ ዞሮ ደውሉ ቃላትን ነው የሚገልጸው በጆሮችን ላይ ሲያቃጭልብን እነዚህን ሶስት ነገሮች ማሰብ ነው ል የሚለው የመጥሙቅ ያህንስ ደግሞ ንስሐ የሚለው እንዲሁም ኢየሱስ ክርስቶስ ንስሐ መንግስታ መንግስት ሰሚያት የሚለውን ቃል እንደተናገረ ማሰብ አለብን ማለት ነው ካህናት እና ዲያቆናት ነጭ መልበስ የለባቸውም ጥቁር መልበስ አለባቸው የተባለው ነጭ የተለበሰው ክርስቶስ በትንሳኤው ጊዜ ነው መላይቶች ራሳቸው ነጫጭ ለብሰው በመቃብሩ አካባቢ ስለታዩ ነጭ ምን ለብሰው ቀን ነው ማለት ነው ስለዚህ እስከዛ ጊዜ ድረስ ጥቁር ነው የሚለበሰው ወይም ደግሞ ነጭ ያልሆነ ነገር ይለበሳል ማለት ነው ይህንን በዚህ ያዙት ብዙ ጥያቄዎች ናቸው የተነሱት በመቀጠል ደግሞ በስቅለት እለት በቤተክርስቲያን ውስጥ የሚደረጉ ስርዓቶች አሉ ብዙዎቻችሁ ያው ከቤተ መቅደስ ውጭ ያላችሁ የምትሰግዱ ሰዎች ድምፁን ብቻ እየሰማቸው ስለምትሰግዱ ስርዓቱን አታስተውሉትም በቤተ መቅደስ ውስጥ ግን ካህናት ደስ የሚል የሆነ ትዕይንት ያሳያሉ ትዕይንቱ ደግሞ ኢየሱስ በቀራኒው ላይ ከተገረፈበት ጀምሮ እስከተሰቀለበት ድረስ እየተደረጉ ያሉ ነገሮችን በተግባር ይገልጻሉ ለምሳሌ ጽዋና እርፈ መስቀሉን ያዘጋጃሉ ያፊ ለፊት ያስቀምጡታል ማለት ነው መጾር መስቀሎችም ከፍ ብለው ይሰቀላሉ በትልቅ በረጅም ዱላ ከፍ ተደርጎ ይሰቀላሉ ወደ ላይ ማለት ነው እንደገና ደግሞ ያው ቅድም እንዳልኳችሁ ቅድስት ቅድስቱ በመጋረጃ ይጋራዳል ስዕሉ ማለት ነው ጥናም ይሄ ካህናት የሚያጥኑበት ጥና ደግሞ አለ ማጠኛው ማለት ነው እሱ ደግሞ በጠዋፍ ይታሰርና የሆነ ነገር ላይ ከፍ ተደርጎ ይታሰርና ካህናት ከዚህ ወደዛ ጫፉን ይዘው ይወዘውዙታል ወደዛና ወደዚህ በዛና በዚህ ሆነው ይወዘውዙታል በእጃ ማለት ነው ጥናውን ነው የሚያወዘውዙት እንግዲህ ራሱ ማጠኛው የራሱ ትርጉም አለው ሌላ ጊዜ ስለ እያንዳንዱ ነዋይ ቅድሳት ትርጉም እመጣበታለሁ ብያቸዋለሁ ማጠኛው ግን ለጊዜው ልንገራችሁና ከስር ያለው እጣኑን የተሸከመው እንትኑ እቃው የእመቤታችን የቅድስት ድንግል ማርያም የማህፀኗ ምሳሌ ነው እሳቱ ደግሞ የመለኮት ምሳሌ ነው እጣኑ ደግሞ የክርስቶስ ምሳሌ ነው እሳቱ በእሳቱ መካከል ያለው በመቤታችን ማህፀን ላይ የተቀመጠው መለኮት ማለት ነው ሳያቃጥላት መለኮት ሳያቃጥላት ኢየሱስ ክርስቶስን ጸንሳ እንደወለደችው ማሳያ ነው እጣኑ ደግሞ ያው በተወለደ ጊዜ የመጣለ ስጦታ ነው እንዲሁም የቅዱሳን ጸሎት ነው ከምድር ወደ ሰማይ ስለሆነ እጣን መቼም እሳትና እጣን ከታች ወደ ላይ ነው የሚያደርገው የትኛውም ጠዋፍ ብታበሩ ጠዋፉን ብትዘቀዝቁትም ቀና ብታደርጉትም ሻማም አብርታችሁ ብትዘቀዝቁት እሳቱ ወደ ጎን አይሆንም ወደ ላይ ነው የሚነደው አስተውላችሁ ከሆነ እጣንም ሲጨስ ንፋስ ወደ ጎን ቢያወዛውዘውም ግን የትም ሰፈር ላይ ወደ ጎን ቢሄድ ወደ ላይ መውጣቱን ሳያቋርጥ ነው ወደ ጎን የሚሄደው ወደ ላይ እየወጣ ነው ወደ ጎን የሚሄደው እና ይሄ የክርስቶስ ምሳሌ ስለሆነ ማጠኛውን የወዘውዙታል ክርስቶስ በገመድ እየጎተቱ ከዛና ከዚህ እያጋጩ ወደ ቀራኒው እንደወሰዱት ማሳያ ነው ራሱ ማጠኛው ደግሞ ካህናት ወደዛ ነው ወደዚህ መወዘውዛቸው በውስጥ ታዋቂነት የአይሁድ ካህናት ያደረጉት ቢሆንም ግን እያለቀሱ ካህናት እያዘኑ እንዲህ ያደረጉ እኮ እያሉ የሚወዘውዙበት ምሳሌ ነው ምሳሌ ነው እና መጋረጃው የሚጋረድበትን ምክንያት ቅድም ነገር ጽዋና እርፈ መስቀሉን ደግሞ የክርስቶስ የደሙ ምሳሌ ነው ጽዋው የደሙ ምሳሌ ነው መስቀሉ ደግሞ ያው የተሰቀለበት መስቀል ምሳሌ ነው ከፍ ብሎ በረጅም እንጫት መሰቀሉ ደግሞ ክርስቶስ በቀራኒ ተራራ ላይ ከፍ ተደርጎ በአደባባይ መሰቀሉ ለማሳየት ነው ሌላው ደስ የሚለው ነገር ካህናት መጓናጸፊያ ተሸፍነው አንድ ሶስት አራት ካህናት ይሆናሉ ይመስለኛል በመጓናጸፊያ ተሸፍነው የሚጸልዩት ጸሎት አለ አምኒስቲቲ ሙክሪያ ፋሲሊያሱ አቤቱ በመንግስትህ አስበን በማለት በቀኝ የተሰቀለው ጥጦስ ወይም ደግሞ ፊያታዊ ዘየማን የተናገረውን ቃል በማሰብ የሚያከናውኑት ስርአት ነው ከዛ በመጎናጠፊያ በጣም ሰፊ በሆነ መጎናጠፊያ ተሸፍነው ጨለም አድርገው እዛ ውስጥ ሆኖ ነው ይሄን የሚጸልዩት ለምንድን ነው እንደዚህ የሚያደርጉት አለም በጨለማ ተውጣ እንደነበረና ጨለማውን ገልጦ ሊያሳየን እንደሚችል ማሳያ ነው ተሸፍነው አምኒስቲቲ ሙክሪያ ፋሲሊያሱ እያሉ ወይም በመንግስት በመጣ ጊዜ አስበን እያሉ ይሄ የላቲን የግሪክ ቋንቋ ነው ይባላል እና በዚህ ቋንቋ እግዚአብሔርን ያመሰግኑታል ወይም ደግሞ መከራውን ያስባሉ አለም በጨለማ ተውጦ መራቆቱን ለማሳየት ነው መጎናጸፊያውን ደግሞ ግልጥ ያደርጉታል ከዛ ብርሃን መምጣቱን ያሳያሉ እንዲህ አይነት ስርዓቶች የሚፈጸሙበት ነው እንግዲህ ከሰኞ ጀምሮ እስከ አርብ ስቅለት ጊዜ ድረስ ብዙ ነገሮች ይከናጎናሉ ደግሞ ሌላውን እኔው ደግሞ ስ እያንዳንዱን ጥያቄ እየጻፋችሁት እንደሆነ ተስፋ አድርጋለሁ ምክንያቱም በጣም ብዙ ጥያቄዎች ናቸው ያሉት በሰሙነ ህማማት የሚደረጉ ከሚደረጉ ነገሮች ውስጥ አንዱ ደግሞ ጉልባን ነው ቤተሰቦቼ የጉልባን ምሳሌነቱ ምንድን ነው የሚል ጥያቄ ነው የመጣው እንደ ስርአቱ ከሆነ መቼ ነው መዘጋጀት ያለበት የሚል ጥያቄም አለ ጉልባን ሲቀቀል ባቄላ ስንዴ ይገባበታል አንዳንድ እናቶቻችን አተር በቆሎም ይቀላቀሉበታል ብዙ አይነት እህሎች የሚያደርጓሉ እንደየሀገሩ ነው በነገራችን ላይ ወደ ትግራይ ክልል አካባቢ ወደ አማራው ክልል አካባቢ እንዲሁም ደግሞ ወደ ስለዚህ ሰሜን ሸዋ አካባቢ ጉልባን ሲሰሩ የራሱ የሆነ አሰራር አለው ካህናት የራሳቸው የሆነ እውቀትና ጥበብ ስላላቸው ህዝቡን የሚያስተምሩበት መንገድ ይኖራቸዋል ና ለምንድ ነው እነዚህ እህሎች የተመረጡት በተለይ ስንዴና ባቄላ ነው በብዛት የተለመደው እንደገና ደግሞ ይፈለቀቃል ተፈልቅቆ ነው የሚበላው እንትኑ ተልጦ ነው የሚበላው ተከክቶ ማለት ነው ከነልጣጫ አያደርጉትም ይሄ ምንድን ነው ትርጉሙ ይፈተጋል ይባላል ምንድን ትርጉሙ የሚል ጥያቄም አለ እንግዲህ በእስራኤላውያን ከግብፅ የመውጣት ጋር የተገናኘ ነው እሱም የክርስቶስ ደግሞ አይሁዲን እንዲገርፉት ፈቅዶላቸው እንዲሰቅሉት እንዲቸነክሩት ፈቅዶላቸው በቀራኒው አደባባይ ላይ በተራራው ላይ በጎሎጎታ መቃብር ውስጥ ያደረጋቸው ያከናወናቸው ድርጊቶች በሙሉ ምንን የሚያሳዩ ናቸው ፍቅሩን የገለጸባቸውና ሰውን ለማዳን ያደረጋቸው ድርጊቶች ናቸው ሰውን ለማዳን ደሞ ፈቃደኛ ከሆነና ደሞ የአይሁዲዎችን ፋሲካ በአል ጠብቆ በፋሲካቸው እለት ይሄን ማድረጉ እኔ ፋሲካ ከዚህ በኋላ በጋ ይታረድም እኔ ነኝ ፈንታ እኔ የምታረደው በእርግቦቹና በተለያዩ በጎች ፈንታ እኔ ነኝ የምታረደው ብሎ ራሱን መስዋዕት አርጎ አቅርቧል ይሄ እኛ አርብ ተሰቀለ ቅዳሜን መቃብር ውስጥ ሆነ ቅዳሜ ሌሊት ወደ ሁዳ ጥቢያ ሌሊት አስር ሰዓት ላይ ከሙጣ መካከል ተነሳ ብለን የምንናገረውን ትንሳኤ ፋሲካ የምንለውን አይሁዲዎች ደግሞ ከግብፅ የወጡበት ነፃ የወጡበት ቀን ነው የሚደግሱት እና ሲወጡ ሙሴ ይዟቸው ሲወጣ በጉን አርደው በልተው እንዲያውም ምን ይላል መጽሐፍ ቅዱስ ለእግዚአብሔር ለሙሴ ሲነግረው ቀንዱ ያልከረከረ ጠፍሩ ያልዘረዘረ ጸጉሩ ያላረረ ጠቦት የሆነ በግ በቤታችሁ በር ላይ ፊት ለፊት ላይ በገመድ አስራችሁ እስከ 11 ሰዓት ድረስ አቆዩትና 11 ሰዓት ላይ አርዳችሁ ጠብሳችሁ ብሉት እንዳትቀቅሉት ጥሬውንም እንዳትበሉ ጠብሳችሁ ብሉት አለ ይህንን ባለፈው ተናገር ያለው ለምታጠብሰው እንደሚበላ ስጋ የክርስቶስ ምሳሌነቱ ምን ማለት እንደሆነ የተጠበሰ ስጋ ተቀቅሎ ጣሙም አልጠፋም ጥሬም ሆኖ ጣሙም አይታወቅም የተጠበሰ ስጋ ግን ሁለቱንም ነው ቅባትም አለው ጥሬም አይደለም የተቀቀለም አይደለም ክርስቶስ ደግሞ ሰውም አምላክም ነው ስጋንም ልብሷል መለኮትም ነው የሚለውን ምሳሌ እንዲያመጣ የተደረገ ምሳሌ ነው እና በጣም ደስ የሚል አፈታት ነው አባቶቻችን የሚፈቱት እኔ የተዋህዶ እምነት ተከታይ በመሆኔ እጅግ በጣም ከምረካበትና ደስተኛ ከመሆንበት ነገር ውስጥ አንዱ አንድምታ የሚባለውን ፍቺ ስፈታው ለምሳሌ እንደ እርግብ የዋህ እንደ እባብ ብልጥ ሆኑ ሲል እንደ እባብ ተንኮለኛ ሆኑ ማለት እንዳልሆነ ይታወቃል ይህን የተናገረው ክርስቶስ ነው አባቶች ምናሉ ይህን ሲፈቱት እባብን አስተውላችሁ ይሁት እባብ እያረጀ ሲመጣ በሁለት ድንጋዮች መካከል እየተፈጋፈገ ያልፋል ከዛ ሰውነቱ ላይ ያለው ቅርፊት ተቀርፎ ወደኋላ ይቀራል እሱም አዲስ ሆኖ ይወጣል ይህም የሚሆነው አርባ ቀን ሙሉ ራሱን በአፈር ውስጥ ሆነ በአንዳንድ ነገሮች ውስጥ ሸሽጎ ቆይቶ ነው ምግብ ሳይበላ አፈር ሳይልስ ምንም ሳያደርግ ምንም አይነት እህል ሳይበላ አርባ ቀን ሙሉ ቆይቶ ከዛ በኋላ በሁለት ድንጋዮች መካከል ተጣቦ ሲያልፍ ቅርፊት ነገር ከላዩ ላይ ይወድቃል እኛም አርባ ቀን ሙሉ ጾመን ክርስቶስ እንደ ጾሙ ማለት ነው 5 አምስት ቀን የተደረገበት ምክንያት ባለፈው ተናግር ያለው እነዚህን 5 አምስት ቀናቶች ውስጥ ጾመን ከዛ ሀጢአታችን የምናስወግድበት ል እንደ እባቡ ቅርፊታችን የምንቀረፍበት ነው እባብ ብልጥ ነው ብልህ ነው ይባላል ሌላው ደግሞ ውሃ ሊጠጣ ሲል መርዙን መሬት ላይ አስቀምጦ ተፍቶ ነው ውሃ የሚጠጣው እባብ ስለዚህ እኛም የክርስቶስን ቃል ልንጠቀምበት የሚገባው ወይም ደግሞ ትምህርቱን ለመማር ወደ ቤተክርስቲያን ስንሄድ ሀጢአታችን አስወግደን ይቅር ብለን ብዙ ነገሮችን አስወግደን ነው ቃሉን መስማትና ማዳመጥ ያለብን የህይወት ውሃ እኔ ነኝ ብሏል የህይወት ምንጭ እኔ ነኝ ብሏል የህይወት ምንጭ የህይወት ውሃ እሱ ከሆነ ምንጩም ውሃውም ራሱ ከሆነ እሱን ለመቀበል ግዴታ መርዛችንን መጥፋት አለብን መርዛችን ማስወገድ አለብን ከዛ በኋላ ነው ውሃ መጠጣት ያለብን ቃሉን ማለት ነው እንደ እርግብ የዋሁን የተባለ ደግሞ እርግብ የዋህ ነች በምንድነው የታወቀው ቤቷን ካላፈረሱባት በስተቀር እንቁላሏን ቢያፈርጡባት ወይንም እሽ ብለው ቢያባርሯት ከቤቷ አትርቅም ይባላል መንፈስ ቅዱስም ከኛ የሚርቀው በአርባና በሰማኒያ ቀን የተጠመቅንበትን ልጅነታችንን ክደን ሃይማኖታችን ስንቀይር ብቻ ነው እንደ እርግብ የዋ ሁኑ የተባለው እርግብ ለማዳናት የዋህናት ካሰለጠኗት ቤቷን አትረሳም ስለዚህ እንደ እርግብ የዋሁኑ ተባለ ሌሎችን ብዙ ምሳሌዎች አሉእና አንድምታ የሚባሉ ፍቻዎችን ስትሰሙ አባቶቻችን ስነ እያዩ እንዴት አድርገ እንደሚፈቱት ስናስተውል ምን ያህል የባዮሎጂ ተማሪዎችና የኬሚስትሪ ተማሪዎች መሆናቸውንም እናስተውላለን በደንብ አስተውለው ነው የሚፈቱት አንድምታውን ደግሞ ከእግዚአብሔር ከራሱ ከስነ ፍጥረቱ ከእግዚአብሔር ፍጥረታት ጋር አገናኝተው ነው የሚፈቱት ዝም ብለው አይፈቱትም አሁንም እዚህ ጋር ስንመጣ እያንዳንዱ በሰሙነ ህማማት ውስጥ የሚደረጉ ነገሮች ትርጉም አላቸው ጉልባን ስንበላ አይጣፍጥም አ ብዙ ልጆች ሁን ጉልባን ብሎ ሲባሉ አይጣፍጥም ይላሉ ለምንድነው ውሃውሃ እንዲ የተደረገው እስራኤላውያኖች ከግብፅ ሲወጡ በጥድፊያ ነው የወጡት ምንም የጣም የላበ ነገር አልበሉም ከበጉ በስተቀር የበጉንም ስጋ ምንም እንዳታሰርፉ ጥርግር ጋጋቸሁ ብሉን የተባለው ለምን በአህዛብ መንድር ምንም እንዳይተርፍ ስለተፈለገ ነው ህይወትነቱ ለክርስቲያኖች ወይም ደግሞ ለእግዚአብሔር ህዝብ ለእስራኤላውያን ብቻ መሆን ስላለበት ብቻ ነው ይሄን የተደረገው ስለዚህ በጉን ከበሉ በኋላ ነው ከግብፅ ሲወጡ ያገኙትን ጥራጥሬ ባቄላውንም ስንዲሆንም ምኑንም ምንም ሰብስበው አደበላልቀው ከግብፅ ከወጡ በኋላ ቀቅለው የበሉት የሆነ ቦታ ላይ ቀቅለው በልተዋል በበረሃ ውስጥ ሆኖ ማለት ነው አሁንም ሙስ ቅዳሴ ከተቀደሰ በኋላ ሙስ ቅዳሴ አለ ስጋው ደግሞ መቀበል ይቻላል ታውቃላችሁ ስለዚህ ከዛ በኋላ ጉልባን ይበላል ማለት ነው አያቸው ስርዓቱ እንዴት ተከታታይነት እንዳለው የእኛ ፋሲካችን ክርስቶስ ነው የግብፅ ሲኦልነትና የእስራኤላያኖች ደግሞ ክርስቲያንነት ወደ ተስፋዊቱ ምድር ማርና ውተት ወደምታፈሰው ምድር ግቡ የተባለበትም ሚስጥር እኛ ክርስቶስ እኛን ከሲኦል ወደ ገነት ጥጦስና ዳክርስ በጌታችን በኢየሱስ ክርስቶስ ግራና ቀኝ ተሰቅረው ባሉበት ሰዓት አቤቱ በመንግስት በመጣፍ ጊዜ አስበኝ ሲለው ዛሬ በገነት ከኔ ጋር ትሆናለህ ለው ገነት የተከፈተችበት ቀን ላይ ነው እንግዲህ እስራኤላያኖች ወደ እስራኤል ወይም ማርና ወደ ወደምታፈስ ወደ ያሪኮ ዘመቻ ያደረጉበትን ጉዞ ስንጀምር ያንን አርባ ዓመት ሙሉ ሐሙስ ቀን እናጠናቀቋለን ማለት ነው ከሙስ ማታ ከጉልባኑ ጊዜ ጀምሮ እስከ ትንሳኤው ጊዜ ድረስ ማለት ነው እስከ በዛች ሶስት ቀን ውስጥ እናያታለን ማለት ነው ጉልባን እንበላለን ከዛ እንዲያውም አንዳንድ አባቶች ጉልባን ከበሉ በኋላ ሌላ ምግብ አይበሉም ሌላ ነገር ራት ምናምን አይበሉም ጉልባን በደምብ አድርጎ ከበሉ በኋላ ይነጋል ካህናት ለሊቱ ሙሉ ህማሙን ሲያስቡ ለሚያድሩት ዝማሬው ሁሉ ነገር የቅዱስ ያሬድ መጽሐፍቶች ላይ ያሉትን ህማሙን የሚገልጹትን ነገሮች በሙሉ እየጠቀሱ ማለት ነው አምስት መጽሐፍቶች ያሉት ቅዱስ ያሬድ ድጓ ጾመ ድጓ ዜማ ምዕራፍ መዋስግት እነዚህ መጽሐፍቶች የቅዱስ ያሬድን ለክርስቶስ ያለውን ፍቅር የሚገልጹ ናቸው ህማሙን እያለቀሰ እንዴት አድርጎ እንደገለጸው የሚያሳይ ነው በምልክት ማለት ነው ምልክት በማሳየት መም ብዙ የተማራችሁበት እንደሆነ ተስፋ ያደርጋለው በኦርቶዶክስ ቤተክርስቲያን ውስጥ ያለው ስርዓት እጅግ ብዙ የሚያስተምር ነው ሌላው ብዙ ጥራጥሬዎችን ማድረጋቸው እናቶቻችን ያው ያገኙትን ጥራጥሬ ሰብስበው መውጣታቸውን ነው የሚያሳየው ይሄን ይሄን ሉሰድ ብሎ እንኳን አልመረጡም መፈልቀቁ እንዲሁም ደግሞ ባቄላው መከካቱ እንደገና ደግሞ መፈተጉ መታጠቡ የሚያሳየው ሌላ ምንም ነገር የለም ከዚህ ከእስራኤልያኖች ስደት ጋር የሚያገናኘው ነገር የለም ሆዳችንን ስለሆንን እየጾምንም ስለነበረ የእህሉን አንዳንድ ቆሻሻዎች ለማስወገድ ና ጨጓራን የሚጎዱ ነገሮችን ለማስወገድ የሚደረግ እንጂ ሌላ ምንም ትርጉም እንደሌለው ነው አባቶች የሚናገሩት ግን ደግሞ በአንድ በኩል በሌላ በኩል ደግሞ ትርጉም ያለውም ሊሆን ስለሚችል መጠየቁ አይከፋም ሌላ አንድ ራሱን እንቻለ ትርጉም ይኖረዋል ብዬ አስባለው ለጊዜው ግን ያገኘሁት መረጃ ይሄንን ነው ሌላው ደግሞ በድጋሚ የቀርበ ጥያቄ ይመስላል በሰሙነ ህማማት ፍትሀት ያልተደረገለት ሰው ሲኦል ነው ወይ የሚገባው የሚል ጥያቄ ተሰምሮበታል ይሄ ጥያቄ በተለይ ቅድም ነገ አጠር አርጌ ነገራቸዋሉ ግን ምንድን ነው መሰላችሁ ከሰኞ እስከ አርብ ድረስ ያለው ቀን የሚያሳየው አ500 ዘመንን ነው ቤተሰቦች የመጀመሪያ ማስተዋል ያለብን ከሰኞ እስከ አርብ ድረስ ያለው አመተ ፍዳ አመተ ኮነኔ አመተ አለም ተብሎ የሚጠራው ከአዳም ጀምሮ እስከ ጌታችን ኢየሱስክርስቶስ እስከ ተወለደበት ጊዜ ድረስ ያለውን የመከራና የጨለማ ዘመን የሚያመለክት ስለሆነ ፍትሀት የለም አልተፈታም ማንም አልተፈታም በዛ 500 ዘመን ውስጥ ስለዚህ ታዲያ እንዴት ነው የሚሆነው የሰው ነፍስ ብላችሁ ላላችሁት በአል ቀን? አንደኛውን ህዝቡ ሁሉ ወደ ቤተክርስቲያን እንዲመጣ የሚደረገው እና ሁሉም ግንባሩ ላይ መስቀል እንዲያስር የሚደረገው በዚህ ምክንያት ነው በሰሙነ ህማማት ውስጥ የሚሞቱ ሰዎች በሙሉ ድንገት እንኳን በሰሙነ ህማማት ውስጥ ከሞቱ በወሳና ቀን የተደረገው ፍትሀት ለአምስቱ ቀን ያገለግላል ለአምስቱ ቀን የሚያገለግለው ማንኛውም ሰው በሰሙነ ህማማት ቢሞት በወሳና ቀን ቤተክርስቲያን ከተገኘና ቤተክርስቲያን ተገኝቶ እግዚአብሔር ይፍታ የሚለውን ቃል ከሰማ ከቅዳሴ በኋላ ሰምታችሁ ከሆነ ፍትሀት ይደረጋል ሲሉ ካህናት ሰምታችኋል ያንን ፍትሀት ሳይፈታ ድንገት እንኳን በህማማት ውስጥ ቢሞት እንግዲህ ያው እንደ ስርአቱ እንደ ኦርቶዶክስ ስርዓት ከሆነ ፍትሀት ያልተደረገላት ነፍስ ነች ማለት ነው አልተፈታማ ፍትሀት አልተደረገለትም ያው እንግዲህ እንደ ኃጢአቱ የህዝቡ ጸሎት አይረዳውም ማለት ነው ስለዚህ የአባቶቻችን ስርዓት ደስ የሚለው ነገር በሆሳአና ቀን ከቅዳሴ በኋላ ፍትሀት ይደረጋል ሁሉም ቆሞ እግዚአብሔር ይፍታ ሲል ካህኑ አሚን እግዚአብሔር ይፍታ ብሎ ይቀበላል ከዛ ከሰኞ እስከ አርብ ባለው ጊዜ ውስጥ ከሞት አንድ ሰው ተፈቷል ማለት ነው ይሄ ስርአቱን ለመጠበቅ ነው በ መቶ ዘመን ውስጥ ምንም አይነት ፍትሀት ስላልተደረገ ለትምህርት እንዲሆን የታቀደባቸውን ቀናቶች ሙሉ በሙሉ ወደ ትምህርትና ወደ ምሳሌ ለመውሰድ እንዲመች እንጂ ማክሰኞ ቀን ሮብ ቀን ሐሙስ ቀን የሞተ ሰው ሲኦል ይገባል ማለት አይደለም እና ይሄንን አስተካክሉ ምንም አይነት እንከን የሌለባት የተዋዶ ቤተክርስቲያን ስንዱም መቤት ሁሉ ነገር ያላት የፈለግነውን ቃላት ብድግ አድርገን አንስተን የምንማማርባት ቤተክርስቲያን ስለሆነች መልስ አይጠፋም መልሳለ ሌላው በሰሙነ ህማማት እግዚወታ አይቀርብም ይባላል እግዚኦ ማህረና ክርስቶስ ክርስቶስ የሚለው ነገር የሚቀርበው እንግዲህ ከህማማቱ በኋላ ነው እግዚኦ የሚቀርበው በተለይ ቅድመ እንዳልኳችሁ ፍትሀት ከአርብ ማታ ከሞተበት ሰዓት ጀምሮ ክርስቶስ ምን ብሏል በሲኦል ያሉትን ነፍሳቶች በሙሉ ውጡ በጨለማ ያላችሁ ወደ ብርሃን ውጡ ብሎ ክርስቶስ እየተናገረ ወደ ሲኦል ሄዶ ነፍሳትን ወደ ገነት ስላሸጋገረ ፍትሀት የሚጀምረው መቼ ነው አርብ ከአስራ 11 ሰዓት በኋላ ነው ቅዳሜም ፍትሀት አለ መስቀል መሳለም ግን የለም ምክንያቱም ክርስቶስ ከሙታን ከተነሳ በኋላ ነው መስቀል የምንሳለመው ስለዚህ አሁንም እግዚዮታ የሚቀርበው ክርስቶስ ነፍሳትን ወደ ገነት ካሸጋገረው በኋላ ስለሆነ እግዚታ አይቀርብም በአምስቱ ቀን ማለት ነው ማህረነ ክርስቶስ ማለት ቢሆንም ግን ህማሙን ብቻ እያሰብ ለእኔ ስትል ተወጋ ለእኔ ስትል ተገረፍክ ለእኔ ስትል ተንገላታ አቤቱ ጌታ ሆይ እንወድሃለን ፍቅርህ ምንኛ ጥልቅ ነው እያለን እግዚአብሔርን ልጁን እንዴት አድርጎ መስዋት አድርጎ የባህሪ ልጁን እንደሰጠን የምናስብበት ቀን ነው እንዲሁም ደግሞ ከሙታን ማካከል ተለይቶ ተነሳ ተብሎ ከተጸለየ በኋላ መስቀል መሳለምም ይቻላል እግዚታ ማቅረብ የሚቻላል አቤቱ ማረን ማለት ይቻላል እናመሰግናለን ብለንም እናመሰግነዋለን ሁሉንም ማቅረብ ይቻላል ከትንሣኤ በኋላ ክርስቶስ ተንሳ ሙታን በአብይ ሀይሎ ስልጣን አሰሮ ለሴጣን አጋዞ ለአዳም ሰላም ዜስ ከሆነ ፍሳ ሰላም የሚለውን የሰላምታ አሰጣጥም የምንቀባበለው ከዛ በኋላ ነው ከዛ ጊዜ ድረስ ግን ህማሙን እያሰብን ምሳሌዎቹንም እየተከተል እንሄዳለን ለነፍሳችን የሚጠቅመውን ጸሎት መጽሐፍ ግን ጊዜ ካለን እንጸለያለን ማለት ነው ስርአቷ እጅግ በጣም ደስ የሚል ጥልቅ ነው ማለት ነው በጣም ደስ ይላል ሌላው በሰሙነ ህማማት ጊዜ በአርብ ቀን በስቅለት ዕለት ማለት ነው መዝሙሮ ዳዊት ይጸለያል ጠዋፍ ወደ ላይ ከፍ አድርገው ከጸለዩ በኋላ አንድ የሚናገሯት ቃላለች ይሁዳ ወልዱ ወውሉድ ይደምሰስ ብለው ጠዋፉን ይደበድቡታል ይህ ሚስጥሩ ምንድ ነው የሚል ነው በቤተ መቅደስ ውስጥ የሚከናወን ነገር ነው ይሄ ደግሞ በመዝሙሩ ዳዊት ውስጥ የተጠቀሰ ነገር ነው በሐዋርያት ስራ ላይም ተጠቅሷል አንድ የተነገረ ቃል አለ በመዝሙሩ ዳዊት ላይ ማደሪያቸው በረሃትሁን በድንኳኖቻቸውም የሚቀመጥ አይገኝ በጽድቅህም አይግቡ ከሕያዋን መጽሐፍት ይደምሰሱ ከጻድቃንም ጋር አይጻፉ የሚለውን ቃል ትሚቱን ለመፈጸም እንዲመች ነው እንግዲህ በጌታችን በኢየሱስ ክርስቶስ ስም በተሰራ ቤተ መቅደስ ውስጥ የአይሁድ ወይም ደግሞ የኦሪት ካህናት እንደማይሰሩ ማሳያና የይሁዳንም እርግማን በዛው አብሮ ይዞት እንዲሄድ ለማድረግ ነው እንዲሁም ደግሞ መኖሪያቸው መኖሪያው ወይም አጸዱ ምድረ በዳትሆን በውስጧም የሚኖሩ አይኖሩ ሹመቱንም ሌላ ይውሰድ ተብሎ ስለ ይሁዳ በተነገሩ ትንቢት ላይ የተፈጸሙ ነገሮች ስላሉ እሱን ክርስቲያን ተቋቋይነታቸውን ለክርስቶስ ያላቸውን ተቋቋይነት መሲሃችን ለክርስቶስ እነሱ መሲህ የሚሉት ሌላ ነው እኛ ደግሞ መሲህ የምንለው ክርስቶስን ነው ስለዚህ ለመሲህ ለክርስቶስ ያለንን ተቆርቋይነት ለማሳየት የሚገልጹት ነው ጧፉን የሚደበድቡት ሹመቱንም ሌላ ሰው አይውሰዳት ተብሎ ይውሰዳት ተብሎ የተነገረበት ምክንያት ማለት ነው አይሁድ ኢየሱስ ክርስቶስን ጠልተው አደ የሰቀሉት ይሁዳም ደግሞ ለክርስቶስ ጠላቶች ነው አሳልፎ የሸጠው በሰላሳ ብር ማለት ነው በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ተብሏል ስለዚህ ይሁዳ የተረገመ ሆኗል ከነሱ ጋር ስለተባበረ ሹመቱንም ሌላ ሰው ወስዶበታል በሱ ፈንታ ከዲያቆናት መካከል ማቲያስ የሚባል ሰው ተሹሟል 11 ነበሩ ሐዋርያት ይሁዳ ሲሞት ማለት ነው በሱ ፈንታም ደግሞ ማቲያስ ተሹሞ ሹመቱን ሌላ ሰው ወስብለታል ዞሮ ዞሮ ከህን ተብሎ ተሹሞ ነበር አጋንንትን እስከ ማውጣት የደረሰ ሰው ነበረ ሂዱና አጋንንትን አውጡ ብሎ ክርስቶስ ሐዋርያትን ሲያዛቸው እኮ አጋንንትን በስሙ ካወጡት መካከል ነበረ ይህንን እንኳን ተአምራት እያየ ክርስቶስን አሳልፈው ለመሸጥ መሞከሩ ምን ያህል የተፈረደበት ሰው እንደነበረ ማሳያ ነው ስለ ይሁዳ አጠቃላይ ትክክለኛ ህይወት ታሪኩን ለማወቅ ከፈለጋችሁ ወንድማችን ዲያቆን ሄኖክ ሀይሌ ህማማት በሚለው መጽሐፉ ላይ በደንብ አድርጎ የመጽሐፉ መግቢያዎቹ አካባቢ ላይ የመጀመሪያዎቹ 30ና አርባ ገጾቹ ላይ ስለ ይሁዳ በደንብ አድርጎ አብራርቷል ከፈለጋችሁ ህማማት ብላችሁ በዩቲብ ላይ ሰርች አድርጋችሁ ገብታችሁ ማዳመጥ ይቻላል በኦዲዮ ማለት ነው ይሁዳ ምን አይነት ሰው እንደነበረ እንዴት አይነት መከራ እንዳጋጠመው እንዴት አይነት ህይወት እና ትንቢት የተፈጸመበት ስለም ነው የሚለውን ዲያቆን ሄኖክ ኃይሌ ህማማት በሚለው መጽሐፍ ላይ ተጽፏል እንዲሁም መጽሐፉን ለመግዛትና እድሉ ላላገኛችሁ ደግሞ በዩትብ ላይ ገብታችሁ ህማማት የሚለውን ኦዲዮ ብታዳምጡት የበለጠ ተጠቃሚ ትሆናላችሁ የክርስቶስን ፍቅር ያድርባቸኋል ብዬ ተስፋ አድርጋለሁ እሺ ቀጣዩ ደግሞ በቀዳም ስዑር ቀን ሰንበሌጥ ወይም ደግሞ ቄጤማ ነገር ግንባራችን ላይ እናስራለን አረንጓዴ ምልክት በግንባራችን ላይ ማድረጋችን ለሁለት መሰንጠቃችን ራሱ ሰንጥ ቀን ነው የምናስረው ብዙዎቻችን መሰንጠቁ ራሱ ትርጉም አለው ብዙዎቹ ዝም ብሎ ግንባራቸው ላይ ያስሩታል ግን መሰንጠቅ አለበት ነው የሚሉት አባቶች ትርጉም አለው ዞሮ ዞሮ ምንድን ነው ግንባር ላይ ማሰር የሚለውን ነገር ሲመጀመሪያ እንየው እንግዲህ ቀደማው ወደ ነህ ዘመን እንድንመለስ ያደርገናል የኖህ ዘመን እንዲታወስ በአመት በአመት ኖህን እንድናስታውሰው የተደረገ ስርዓት ነው ኖህንና ቃኪዳኑን ማለት ነው በዛ ውስጥም መመቤታችን አለች በዛ ውስጥም ክርስቶስ አለ በእያንዳንዱ የብሉ ኪዳን የነቢያትና የካህናት የተፈጸሙት የአብርሃም ታሪኮች ከክርስቶስ ጋር የተገናኙ ናቸው በኖህ ዘመን የተፈጸሙት ድርጊቶች ከክርስቶስ ጋር በደንብ የተያያዙ ናቸው ኖህ የማያ አይህ ወይም የጥፋት ውሃ መብረዱን ለማወቅ ቁራ የሚባለውን ጥቁር ወፍ ልኮት ነበረ ግን በዛው ሄዶ ቀርቷል ዛሬ ኛ የቁራ መልክተኛ ብለን የምንናገረው በዚህ የተነሳ ነው ምነው አንቺ የቁራ መልክተኛ ሆንሽ ትላላችሁ ወይም ደግሞ ምነው ሱቅ ልካችሁት ልጃችሁን በዛው ጭልጥ ብሎ ኳስ እየተጫወተ ወይ የሆነ ነገር ምናምን እያደረገ ሲያረፍድባችሁ አንተ ምነው የቁራ የቆላ መርተኛ ሆነ ቀረህ ቆየህ ቢለ ነው ይሄ የሚያሳየው በኖህ ዘመን ቁራ በዛው ሄዶ ጭልጥ ብሎ ስለቀረ ነው ከዛ እርግቧን ላካት እርግቧ ደግሞ ሄዳ የጥፋት ውሃ መጉደሉን ተናገረች የጥፋት ውሃ ጎሏል ልምላሜም መጥቷል እግዚአብሔር ቁጣውን አብርዷል 5 ዘመን በሙሉ የአመተ ምህረት የአመተ ፍዳ አልፏል ከሚለው ጋር የተያያዘ ነው ስለዚህ ኖህ እርግቧን ከላካት በኋላ ስትመጣ በአፏ የወይራ ዝንጣፊ ይዛን የመጣችው ሳር ይዛ መታለች የሚላሉ ዞሮ ዞሮ ሰንበሌጥ የምናስረው ወይም ደግሞ ቄጠማ የምናስረው በአቅራቢያችን በብዛት የሚገኝ ስለሆነ ለህዝቡ የሚዳረሰው ስለሆነ ነው እንጂ የወይራ ዝንጣፊ ነው ይዛ የመጣችው የወይራ ዝንጣፊ ይዛ ስትመጣ ምን ማለት እንደሆነ አባቶቻችን ሲዘረዝሩት ወይራ በራሱ ትርጉም አለው ወይራ ዛፍ ሲበቅል በጣም ረጅም እድሜ እያስቆጠረ ነው የሚበቅለው ቅጠሉ በራሱ በጣም ብዙ ጥቅም አለው ቅጠል ደግሞ በእምነት ይመሰላል ክርስቶስን ደግሞ በማመን ነው አምላክነቱን ሰው ሆኖ ቢወለድም መለኮት የተዋህደው ሰው ነው ብለን ሰውም አምላክም ነው ብለን እንድናምን የግድ እውቀት ሳይሆን እምነት ነው የሚያስፈልገው ስለዚህ ቅጠል የእምነት መገለጫ ነው አንድ አበባ አንድ ጽገሬ አበባ ሲበቅል ከላይ ያለው የሚያምረው ጸዳሉ በሃይማኖት ይመሰላል ቅጠሉ ደግሞ በእምነት ፍሬው ደግሞ በምግባር ይመሰላል አንድ ተክል ማለት ነው ስለዚህ እዚህ ጋር ደግሞ የወይራው ቅጠል በለምላመው ጊዜ የእምነት መገለጫ ነው ወይራው ሲጨመቅ ደግሞ ዘይት ይወጠዋል። ወይራው ያስገኘው ዘይት ለብርሃንነት ያገለግላል ያበሩታል በኩራዝ ላይ ያደርገው ይህም ትርጉሙ ምን ማለት ነው ክርስቶስ ብርሃናችን ነህ ብለን መግለጻችን ነው ብርሃን ሳለላችሁ በብርሃን ተመላለሱ ስላለ እሱ ብርሃን ነው ሌላው ብርሃን ከመሆኑም አልፎ ደግሞ የወይራ ዘይት ቁስል ላይ ሲያደርጉት ቁስል ያድናል ቁስል ያሽራል የደጉ ሳምራዊን ታሪክ ሰምታችሁ ከሆነ ዘይት በቁስሉ ላይ ያፈሰሰለት ነው የሚለው በቁስሉ ላይ ዘይት ያፈሰሰው ደጉ ሳምራዊ ነው ደጉ ሳምራዊ ደግሞ የክርስቶስ ምሳሌ ነው ስለዚህ ክርስቶስ ቁስላችንን የሚያሽርልን የሚያድንልን አዳኛችን መድኃኒታችን ነው ማለት ነው ከኔ በቀር ሌላ መድኃኒት የለም ብሎ በኦሪት ላይ እንደተናገረው በአዲስ ኪዳንም ኢየሱስ መድኃኒት ተብሎ ተጠርቷል ስለዚህ እግዚአብሔር መድኃኒት ነው ክርስቶስ መድኃኒት ነው ከተባለ እግዚብሔር ወልድ ክርስቶስ መድኃኒት ነው ማለት ነው የዘይት ሌላ ጥቅሙ ደግሞ ለምግብነት ነው የሚያገለግለው ዛሬ እኛ ዘይትን ለምግብነት እንጠቀምበታለን በጥንት ጊዜም ፊታቸውን እንደ ቫዝዲን ይቀቡበት ነበረ ሰውነታቸውን ያውዙበት ነበረ ክርስቶስ ውበታችን ነው ክርስቶስ ምግባችን ነው እኔ የህይወት እንጀራ ነኝ ስጋይኔ አልበላ ደሜን ያልጠጣ የዘላለም ህይወት የለውም ብሎ እንደተናገረ ክርስቶስ ምግባችን ነው እንዲሁም ደግሞ ፊታቸውን እንደ ባዚል እንደሚጠቀሙበት ሁሉ የተለያዩ የተጨማደዱ ነገሮችን እንደምናፍታታበት ሁሉ ክርስቶስ በዚህ አማካኝነት ለሁላችንም ደስታችን ፈገግታችን ሰላማችን እንደሆነ ማሳያ ነው ስለዚህ እርግቧ የወይራ ዝንጣፊ ቅጠል ይዛ የመጣችበትና ወደ ኖህ አምጥታ ያስረከበችበት ምልክቱ ክርስቶስን ይዛ የመጣችሁ ድንግል ማርያም ናት አሁን እንግዲህ ቅድስት ድንግል ማርያም ክርስቶስን ፀንሳ ክርስቶስን ወልዳ ለዓለም አስረክባለች እርግቧም ደግሞ ወይራ ዝንጣፊ ይዛ መታ ለኖህ አስረክቧለች ኖህ የካህናት ምሳሌ ኖህ የህዝቡ ምሳሌ ኖህ በእግዚአብሔር ፊት ጻድቆ ነው ተገኘ ነው የሚለው መጽሐፍ ቅዱስ ስለዚህ ኖህ የውሃንና የብፅዋን በእምነት የሚቀበሉ የዛሬዎቹ ክርስቲያኖች ምሳሌ ነው ማለት ነው ኖህ በእግዚአብሔር ፊት ጻድቆ ነው ተገኘ በወቅቱ የነበሩት ግብረ ነበሩ በወቅቱ ሌዝቢያን ነበሩ በወቅቱ ቆመተረጃጅሞች ጃይንቶች ነበሩ አጫጭሮችም ነበሩ ከእንስሳ ጋር የተዳቀሉ ነበሩ ከተለያዩ አይነት ትኖች ጋር ዘር እያዳቀሉ ብዙ ህዝቦችን ያዋልዱ የነበሩ ህዝቦች ነበሩና እና የተጨማለቁ ህዝቦች ነበሩ ኖህ ግን ከነ ልጆቹ ንጹህና ጻድቆ ነው ተገኘ ነው የሚለው ስለዚህ ራሱ ንጹህ ሆኖ ለሚስቱም ታማኝ ሆኖ ልጆቹንም በንጽህና አሳድጎ ያለ ነው የዚህ ዘመን ያለ የንጹህ ክርስቲያን ታማኝ ሆኖ ደ የሚቀበል ክርስቲያን ምሳሌ ነው ማለት ነው በኖህ ዘመን ሰላም ወርዷል የቁጣ ውሃ ቆሟል ስለዚህ ይህንን የወይራ ዝንጣፌ ልትቀበለኝ ይገባሃል ብላ ወደ ነው እርግቧ ይዛ መታ እንደሰጠችው ሁሉ ዛሬም ደግሞ መቤታችን ቅድስት ድንግል ማርያም ክርስቶስን ይዛ መታ ታበስረናለች በካህናት አንድ በት በኩል የወይራ ዝንጣፊ ይዛ መታልግቧ እንዳስረከበች ካህናትም በቅዳሴያቸውም ሆነ በተለያዩ አይነት ጸሎቶቻቸው ሰላም ወርዷል የቁጣ ዘመን አልፏል አመተ ምህረት አመት ተፍዳ አመተ ኩነኔ አመተ አለም አልፏል ብለን የማርያምን ቃል ወይም የቅድስት ድንግል ማርያምን ዜና አብሳሪነት በአንድ ባትናገረውም በተግባር የገለጠችበት ነው በመስቀል እግር ስር በዘጠኝ ሰዓት እናቶን የተሰጠችበት ነው በነገራችን ላይ ዘጠኝ ሰዓት ላይ ጸሎት እንድንጸልይ የሚደረገው ሌሊትም ቀንም የምንጸልየው መቤታችን እናትሆና የተሰጠችበት ሰዓት ነው በእርግጥ እሷ ስትወለድ ነው እናቶን የተሰጠችው ግን እነሆ ልጅሽ እነዋት እናትህ ብሎ ያረጋገጠበት ሰዓት ስለሆነ ዘጠኝ ሰዓት ላይ መቤታችንን ተረክበናል ደሙን ያፈሰሰበት ሰዓት ነው ተፈጸመ ብሎ ዘንበል ያለበት ሰዓት ነው ማርያምና ዮሐንስ ብቻ ናቸው በመስቀል እግር ስር የተገኙት ማንም እዛ ቦታ ላይ ሌላ ሰው የተገኘ የለም ማርያምን ተፍረት ማርያም መቅደላዊት እነዚህ ሰሎሜ እነዚህ ነበሩ በመስቀል እግር ስር ግን ማርያም የኢየሱስ እናት ማርያምና ዮሐንስ ተረካክበዋል እናትነትንና ልጅነትን ተረካክበዋል ከኢየሱስ ክርስቶስ አንድ በት አንድ አባት ሊሞት ሲል ይናዘዛል አይደለም መኪናውን ለገሌ ስጡልኝ ቤቱን ለገሌ ፋብሪካውን ለገሌ ስጡልኝ ብሎ ይናዘዛል ክርስቶስን በመስቀል ላይ ሆኖ ሊሞት ሲል እናቱን ለዮሐንስ ዮሐንስን ደግሞ ለእናቱ አስረከበ ተናዘዘ ማለት ነው ዮሐንስ እኛን ነው የሚወክለው የዓለምን ህዝብ ይወክላል እነሆ እናትህ ብሎ ሰጥቶታል እነሆ ልጅሽ ደግሞ ብሎ ማርያምን ለዓለም እናት አድርጎ ሸልሟል ስለዚህ የምንረከብበትም ሰዓት ነው ማርያም መታ ለኖህ ወይራ ዝንጣፊ ስሰጠው ኖህ ተቀብሏት መልሶ ወደ ቤተ መቅደስ ያስገባት አያቸው አደለም ወደ መርከቡ እርግቧ ስትገባ መርከብ የቤተ ክርስቲያን ምሳሌ ናት መርከቧ በሶስት ክፍል የተሰራችው ቅድስት መቅደስና ማህሌት ተብሎ አባቶቻችን የከፈሉት ነው ያም የመቤታችን የቅድስት ድንግል ማርያም ምሳሌ ነው ወደ ቤተ መቅደስ መግባቷ ዛሬ ታቦቱ ላይ መስዋት መቅረቡ ምሳሌ ነው ስለዚህ እያንዳንዱ ነገር ትርጉም አለው ሰንበሌጡን ግንባራችን ላይ ማሰራችን ሰላም ወርዷል ፍቅር መጥተዋል ክርስቶስ ሰላም አውርዶልናል እንዲያውም ቅዳሴ ላይ ሰምታችሁ ከሆነ ሰላም ለኩል ክሙ ብሎ ይናገራል ሰላም ለሁላችሁ ይሁን የሚለውም ማለት ነው ካህናት ይናገራሉ ምስለ መንፈስ ከ ብለን እንመልሳለን እኛም እንደ ቃል ብለን እንመልሳለን እና አዳምና ኢየሱስ ክርስቶስ ወይም የአዳም ዘርና ኢየሱስ ክርስቶስ በሲኦል የተነጋገሩበት ቋንቋ ነው ዝም ብለን ቅዳሴ ላይ እንደፈለገን የምናወረው ቋንቋ አይደለም ቅዳሴው ረጅም ሰዓት እኮ የሚጸለየው የሚቀደሰው የክርስቶስን የህማሙን የትንሣኤውን የሞቱን የእርገቱን የወንጌሉን ሁሉንም ነገር ዘዝረው ስላሰፉት እንጂ ሌላ ነገር ተፈልጎ አይደለም ዛሬ ታሃድሶቹ መሆኑ ሀራጥቃዎች ወይም ደግሞ የምናፍቃን ርዝራዦች ቅዳሴው ረጅም ሰዓት ነው ህዝቡን ማሰልቸት ነው ይላሉ ግን የክርስቶስን ፍቅር ከገባቸው ቢገባቸው ኖሮ የበለጠ የወዱት ነበር እነሱ ኢየሱስ እየ ብለው እንደሚጠሩት የሚወዱት ይመስላሉ ዛሬ ላይ ግን ቅዳሴ ላይ ቆመው ቢያስቀድሱ የክርስቶስን ፍቅር በደም ቢረዱት ነበረ የድንግል ማርያምን ስሟን ያከብሩት ነበረ ታቦት ድንግል ማርያም ጽላት ክርስቶስ መሆኑን ያውቁ ነበረ ጽላት በታቦት ውስጥ ይቀመጣል ታቦት የጽላት ማስቀመጫ ነው ታቦት ድንግል ማርያም መሆኗ ያ ነው ክርስቶስን የመሸከሟ ነው ስጋው ደግሞ የሚፈተተው በዛ ላይ ነው አስተውሉ እንግዲህ ይህ ትልቅ ሚስጥር ነው በቀዳም ስዑር ቀን በግንባራችን ላይ የምናስረው የምን ምሳሌ ነው የሰላም መምጣቱ ምሳሌ ነው ከእንግዲህ በኋላ ሰላም ሆኗል እያሉ ካህናት በየቤቱ እየዞሩ ሰንበሌጥ ወይም ደግሞ ቄጠማ ይሰጣሉ እኛም በግንባራችን ላይ ቀን እናስራል መሰንጠቁ የምን ምልክት ነው የቤተ መቅደስ መጋረጃ ለሁለት መከፈሉ ምልክት ነው በአንድ በኩል የአይሁድ ካህናትና የሀዲስ ኪዳን ካህናት ለሁለት መከፈላቸው ማሳያ ነው እንዲሁም ደግሞ በውስጥ በኩል ሰንበሌጡ ወይም ደግሞ ምንድነው ስሙ ቄጠማው ሲሰነጠቅ በውስጥ በኩል ነጭ ነው ያለው ነጩ የብርሃን ምሳሌ ነው አረንጓዴው ደግሞ የልማት የልምላሜ የፍቅርና አሁን የሰላም ጊዜ ምሳሌ ነው አረንጓዴ ጊዜ የልምላሜ ምሳሌ ነው ሰላም ከሌለ ዘርቶ መቃም ወልዶ መሳም አይቻልም ይላሉ አባቶቻችን ይህን ሁሉ እንግዲህ ተማምረንበታል በጣም ደስ ይላል ቀጣዩ ደግሞ እስቲ አንድ የሆኑ ነገሮች እንመልከት ምንድነው ቀጣዩ በሰሙነ ህማማት ከሰኞ ጀምሮ ያሉት ቀናቶች አምስቱም ቀናቶች የራሳቸው የሆነ ትርጉም አላቸው ምን ምን ምሳሌ ያላቸው የሚለውን እናያለን ካልሰለቻችሁ እንግዲህ ይህንን ደግሞ እንመልከት እንግዲህ መጽሐፍ ቅዱስ እያንዳንዱ የህይወት ቃል ነው ብዙዎቻችሁ ይህን ነገር አትክዱትም እንኳንኛ ኛ አለም ራሱ አትክደውም ለምን በጣም ብዙ ደራሲያን መጥተው ብዙ መጽሐፍትን ጽፈው አልፈዋል መጽሐፍቶቻቸውም ልቦለድ ሆኖ አልፈዋል ከነሱ ጋር መጽሐፍ ቅዱስ ግን ለስንት ሺህ ዘመናት ያክል እስካሁን ድረስ አለ በመጽሐፍ ቅዱስ ውስጥ የተከናወኑት ኢየሱስ ክርስቶስ ያደረጋቸው ተአምራትና ትምህርቶች እንዲሁም የፈጸማቸው የተለያዩ አይነት ድርጊቶች በእያንዳንዱ ቀናትና ሳምንታት በእያንዳንዱ እለታት በእያንዳንዱ ሰዓታት ደቂቃዎች ሁሉ እንዲታወሱ አባቶቻችን ህግና ስርዓት እንደሰሩልን ደጋግሚ እየተናገርኩ ነው ኖህን እንድናስበው ቀዳም ስዑር ላይ ሰንበሌት ካሰርን ህማሙን እንድናስበው አምስት ቀን ከተወሰነ እንግዲህ በመጽሐፍ ቅዱስ ውስጥ የቀረ ቃል የለም ማለት ነው በአመት በአመት ሁል ጊዜ መጽሐፍ ቅዱስን እንዳለ እናገላብጠዋለን ማለት ነው ደስ አይለም በጣም ደስ የሚል ስርዓት ነው ሰኞ አንጸሆቴ ቤተ መቅደስና መርገመ በለስ የሚባል ቀን ነው አንጸሆቴ ቤተ መቅደስ ማለት ቤተ መቅደሱን ያነጻበት ቀን ነው በሆሳአና በሚለው ስብከቴ ላይ ነግሬያቸዋሉ ይሄንን ቤተ መቅደስን አጽድቷል ጅራፋ በጅቶ ይላል ዮሐንስ ወንጌል ምራፍ ሁለት ላይ ጅራፋ በጅቶ ገረፋቸው አስወጣቸው ቤቴ የጸሎት ቤት ትባላለች እናንተ ግን የወንበዴዎች ዋሻ አደረጋቸዋት ብሎ ተናገር ይላል እንዲያውም በማርቆስ ወንጌል ምዕራፍ 11 ቁጥር 11 ላይ እንዲህ ነው የሚለው ሆሳአና በአልን ካከበረ በኋላ በማግስቱም ከቢታኒያ ሲወጣ ተራበ ይላል አያቸው በማግስቱ ነው እንግዲህ ያደረገው እነዚህ ቀናቶች በሙሉ ቤተ መቅደስን ያጸዳበት ቀንና በለስን የረገመበት ቀን ናቸው በማርቆስ ወንጌል ላይ የተጠቀሰው በዮሐንስ ወንጌል ላይ ምዕራፍ 12 ቁጥር ላይ ተጠቅሷል ቤተ መቅደሱን ካጸዳ በኋላ እንደገና ደግሞ በለስን ረግሟታል በሰኞ ቀን በማግስቱ ማለት ነው በለስን የረገማት ከርቀት ቅጠል አቆጥቁጦ አይቷት ነበረ ቅጠል ያላትን በለስ አይቶ ነበረ ወደ በለሲቱ ሲቀርብ ግን ከቅጠል በቀር ሌላ አንዳች ነገር አላገኘባትም ፍሬ የሚባል ነገር አላገኘባትም እንግዲህ እምነት ብቻ ከሆነ ምግባር ከሌለ አጋንንት ሆኑ ማለት ነው የአይሁዶዎችን ስርዓት ነው የሚያሳየው እንዲሁም የኃጢአትን ማቆጥቆጥ ነው የሚያሳየው ኃጢአት በአይሁዶዎች ልቦና ውስጥ አቆጥቁጣ አድጋ ምትጋርድ ሆናለች ዞሮ ዞሮ ትልቁ ጉዳይ ወደ በለስት ተጠጋና ፍሬ ሲያጣባት ረገማት ከአሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት ነው የሚለው አንደኛ ኃጢአትን ነው በአዳም ውስጥ የነበረችውን ኃጢአት ረገማት ነው የሚለው አሁን ጉዳዮችን እንዴት እየፈጸመ እየመጣ እንደሆነ አስተውሉ ቤተሰቦች ሰኞ ቀን ይሄን ያደረገው ሆሳአና ከተከበረ በማግስቱ ማለት ነው ከቢታኒያ ሲወጣ ይሄንን አደረገ ይላል ስለዚህ በለስ የተረገመችበት ቀን ነው ኃጢአት የተረገመችበት ቀን ነው በአይሁዲዎች ውስጥ ያለው ስርዓትም ወደ ክርስትና ዞሮ የአይሁድ ካህናት ምንም አይነት ስርትና ምንም አይነት መስዋዕት ቢያቀርቡ ተቀባይነት እንደማይኖረው ማሳያም ጭምር ነው ኃጢአት ተረገመች በሰኞ ቀን በአንጻሩ ደግሞ በለስ የቤተ እስራኤላውያኖች ምሳሌ ናት እንግዲህ ከቤተ እስራኤላውያኖች እግዚአብሔር ደግ ነገር ፈልጎ ነበረ መልካም ነገር ፈልጎ ነበረ ፍሬ ፈልጎ ነበረ ግን ምንም ፍሬ ያጣባት ቅጠል ብቻ ነው ያቆጠቆጠችው ምንም ፍሬ የላትም ፍሬ ማለት ሃይማኖትና ምግባርን ማለት ነው ከእስራኤል ፍቅርን አጥቷል ሃይማኖትና ምግባርን ፈለገ ግን አላገኘባቸውም እስራኤላውያኖች ህዝበ እግዚአብሔር ተብሎ ነበረ ይህንን ህዝበ እግዚአብሔር መባላቸውን ብቻ ነው ስማቸውን የሰጣቸው እንጂ ደግ ሰው አይገኝብሽ ብሏታል ያው እስከዛ ድረስ ክርስቶስ እንግዲህ ካረገ በኋላ እስካሁን ድረስ አንድም ሰው አልተነሳም መካከላቸው ጭራሽ ክርስቶስ ኢየሩሳሌምን ከረገማት በኋላ ከሰባ ዘመን በኋላ የእነሱ የታሪክ ጸሐፊ እንደጻፈው በሰባ ዘመን ጥጦስ የሚባል የሮም ወታደር መቶ ኢየሩሳሌምን አስጨንቆ እንደጨፈጨፋቸውና በአለም እንደተበተኑ ነው የሚናገረው ስለዚህ ደግ ሰው አይገኝብሽ ተብሎ እንደተነገራት እስካሁን ድረስ ከእስራኤል የተነሳ ማንም ሰው የለም ከአዲስ ኪዳን በኋላ የተነገርለትም የተጻፈም ትንቢት የለም የሚገርማችሁ ነገር ከኢየሱስ ክርስቶስ መነሳት በኋላ ነቢይ ገሌ ብለው የሚጠሩትም ሰው የላቸው ምንም የለም አልተጻፈም ስለዚህ ክርስቶስ ነው የመጨረሻው ሊቀ ነቢያት ተብሎ ሙሴ እንደሚጠራው እነሱ በተልቅ እንደሚያዩት ከክርስቶስ በኋላ ሊቀ ካህናችንም ስለሆነ ሌላም የፈለጉትን ካህን ቢሾሙ ምን ቢሉም ግን አንድም ደግ ሰው አልተገኘባትም ከቤተ እስራኤል ማለት ነው ህዝበ እግዚአብሔር እንጂ የሚባሉት ደግሰው ሰው ተገኝቶበት እውነት ፍሬያማ የሆኑ ህዝቦች አደሉም ማለት ነው ሌላው በለስ የተባለችው ኦሪት ናት ኦሪት በዚያ ዓለም አሁን ባለንበት ጊዜ የሚፈጸምበትም አይፈጸምበትም ጉዳይ አለ ዞሮ ዞሮ በኦሪት ጊዜ ይከናወኑ የነበሩ ነገሮች አሁን በጣም ጥቂት በሚባሉ ህዝቦች እጅ ላይ ብቻ ነው ያለው የሚከናወኑ በአይሁዲዎች እሱም እዛው ቤተ እስራኤል የተወሰኑ ህዝቦች ብቻ ነው የሚያደርጉት እ በአለም ላይ ክርስና ተስፋፍቶ እንደተረገመችው በለስ የኦሪት ስርዓትም ተረግማለች ማለት ነው ስለዚህ የኦሪትን ስርዓት ምንም አይነት ድርጊቶችን ሳይፈጽም ግን በኦሪት ውስጥ ሆኖ አዲስ ኪዳንን ስርዓት አዘጋጅቶልናል ህግና እና እንደቢያትል ይሽራል መጣው ልፈጽም እንጂ ብሎ እንደተናገረ ሁሉ በኦሪት ላይ ሆኖ ሀዲስ ኪዳንን ሰርቶልናል አዲስ ኪዳን በአለም ላይ ተስፋፍቷል አሁን ሁሉም ሰው አዲስ ኪዳንን ተቀብሏል ማለት ነው የበለስ ቅጠል በጣም ሰፊ ነው እና ሀጢአትም በአለም ላይ መስፋፋቱን ለ5500 ዘመን ሙሉ ሙሉ ትውልዱን ሁሉንም ያዳምን ዘር አስፍቶ መያዙን ማሳያ ነው ቅጠሏ ሰፍቶ ተገኘ የተባለው የሀጢአት እምነት ወይም ደግሞ ምድራዊ ስርዓት ብቻ ሰፍቶ እንደተገኘ ማሳያ ነው ፍሬ ምግባር አልተገኘባትም ስለዚህ ቅጠል ብቻ ነው የተገኘባት የተባለው ምንም አይነት ምግባር የሌለበት ስርዓት ብቻ ሰፍኖ እንደነበረ ማሳያ ነው ከዛ ደግሞ በለስ ሲበሉት በጣም ይጠፍጣል ገና ሲቀምሱት ግን በደንብ እየበሉት ሲመጡ እየመረረ ነው የሚመጣው የኃጢያትን ምልክት የሚያሳይበት ትልቁ ምሳሌ ነው በለስ በለስም የተመረጠችው ይህንን ወንጌል በደንብ ትርጉሙ ስለምትገልጽል ነው ከዛ ደግሞ ምንም ፍሬ አይገኝብሽ ብሎ ሲረግማት በኃጢአት ላይ ወይም ደግሞ በመርገም ት ላይ በዘር ኃጢአት ላይ በጥንት አብሶ ላይ ማለት ነው ምንም አይነት የሰው ነፍስ አይገኝብሽ? የኃጢአት ፍዳ ያገኘው ሰው ከአንቺ ጋር አይኑር እኔ መጥቻለሁ ሁሉንም ነፃ አውጥቻለሁ በአንቺ የተያዘ አይኑር ብሎ ሲና በሰው ሰውኛ ወይም ደግሞ አንጻራዊው ምንድን ነው የሰውን ነፍስ ነው የሚያሳየው ስለዚህ በለስ ሲል በለሷን እያየ የሰውን ህይወት ነው አሁን ሐዋርያት ባይጽፉልን ኖሮ በለስ መረግሟን እኛ አናውቀም ነበረ ስለዚህ ሐዋርያት የጻፉት በበለስ አንጻር እኛው እዛ ውስጥ ስላለን ነው ማለት ነው ለዚህም ነው ቤተ መቅደሱን ሲያጸዳ ቤቴ የጸሎት ቤት ትባላለች ሲል በቤተ መቅደሱ አንጻር የሰውን ልብም ለመግለጽ የፈለገው ጅራፍ ሰርቶ አስወጣቸው ሲል ከሰው ልቦና ውስጥ አጋንንትን እና መርገምን እርግማንን አስወገደ ማለት ነው እንግዲህ ከቤተ መቅደስ ጅራፍ ሰርቶ ሲያስወጣቸው እየገረፈ ሲያስወጣቸው ብዙ ነገሮች የተወገዱት ብያቸዋለሁ ያ ግን ራሱን ቤተ መቅደሱን እንዳጸዳው እንዳለ ሆኖ አንጻራዊው ደግሞ ሚስጥሩ ደግሞ ሰምና ወርቅ አለው ወርቁ ከሰው ልቦና ውስጥ መርገምን ማስወጣቱ ከሰው ስጋ ላይ እርግማንን ማንሳቱን ማሳያ ነው የአዳም ልጆች ከኃጢአት መጽለታቸውን ለማሳየት ነው ቤቴ የጸሎት ቤት ትባላለች ሲል ሰው በንጹህ ልቦናው ነው እግዚአብሔርን ሊያመሰግንና እግዚአብሔርን ሊያስብ ይገባል ብሎ ያደረገው ድርጊት ነው ስለዚህ በሰሙነ ህማማት ሰኞ ቀን ምንድን ነው ማለት ነው በለሴ የተረገመችበትና ቤተ መቅደሱን ያጸዳበት ቤተ መቅደስ በሚለው አንፃር ልቦናችንን ያጸዳበት ኃጢአት መርገም የተወገደበት ቀን ነው ማለት ነው ይህንን የወሰነበት ቀን ነው ማለት ነው በአንድ በቃልነቱ ይሄን ነገር ያከሸፈበት በለስን ኃጢያትን የረገመበት ቀን ነው ማለት ነው ካህናትና ምእመናን ወደ ቤተ ከሳን ሄደው በዚህ ቀን ይሰግዳሉ ይጸልያሉ በየቤታችን በየጸሎት ቤታችን ሁላችንም በሰኞ ቀን የምንጸልየው ኃጢአት ስለተረገመችልን ቤተ መቅደስን ስላጸዳልን ነው ማለት ነው ሌላው ደግሞ በማክሰኞ ቀን ማለት ነው የጥያቄና የመልስ ቀን ነው ጠያቄዎች ለጠየቁ ጥያቄ በቂ መልስ የተሰጠበት ቀን ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ቁጥር 28 እንዲሁም በማርቆስ 129 ላይ በሉቃስ 20 ቁጥር 9 ላይ ያሉት ነገሮች በቤተክርስቲያን ይነበባሉ ትምህርቶች ናቸው አይሁዲዎች ወደ ጌታችን ወደ ኢየሱስ ክርስቶስ ተጠግተው እንዲህ አሉት ይላሉ በማቴዎስ ወንጌል ምዕራፍ 21 ቁጥ 23 ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የህዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ ይህንን ስልጣን ማን ሰጠህ አሉት ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃቸዋለሁ እናንተም ያችን ብትመልሱልኝ ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንደማደርግ እነግራቸዋለሁ አላቸው የዮሐንስ ጥምቀት ከወዴት ነበረች አላቸው ከሰማይ ወይስ ከሰው ሲላቸው እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንለው እንኪያስ ስለምን አላመናችሁበትም ይለናል በዮሐንስ ጥምቀት አላመነውም ነበርና ከሰው ብንለው ዮሐንስን ሁሉም ሰው እንደ ነቢይ ያዩታልና ህዝቡን እንፈራለን አሉ ከዛም ለኢየሱስ ክርስቶስ መልሰው እንዲህ አሉት አናውቅም ብለው ሲመልሱለት እርሱም ደግሞ እኔም በምን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው ይላል እንግዲህ ስለ ቃሉ የአምላካችን ስም የተመሰገነ ይሁን ለምንድነው በማክሰኞ ቀን ይህ ነገር እንዲነበብ የተደረገው ደግሞም የጠየቁትን በዚሁ ቀን ስለነበረ አባቶቻችን ይህን ስርዓት የሰሩልን ድርቅ ያለ ሆም ብለን ሃይማኖትን ለማፍረስና ግትር ለመሆን አሁን ጠፍቷቸው አይደለም ኢየሱስ ክርስቶስ ይህን ስልጣን በራሱ እንደሚያደርገው በራሱ ስልጣን እንደሚያደርገው ጠፍቷቸው አልነበረም የልባቸው ክፋት ነበር ይላል የልባቸው ክፋት ተንኮል ስለነበረበት በተንኮል ዲያብሎስ መጥቶ ክርስቶስን በጥያቄ ሊያጣድፈው እንደሞከረ ማሳያ ነው እና ክርስቶስ ደግሞ መመለስ የሚገባውን መልስ ይመልሳል መመለስ የማይገባ የማይፈልገውን ደግሞ ማለፍ የሚፈልግ ሁሉም ጥያቄ ስለጠየቁ ብቻ ይመለስላቸዋል ማለት አይደለም ሳይነግራቸው የሚያልፍበትም ጊዜ አለ ለምን ልባቸው ስለሚያውቀው ነው ሳያውቁት ቀርቶ አይደለም አሁን በወቅቱ ቢመልስላቸው ኖሮ በማን ስልጣን ታደርጋለህ ቢሉት እኔም የማደርገው በራሴ ስልጣን ነው ምክንያቱም እንዲ ነው ብሎ መዘርዘር ቢያስፈልገው ኖሮ እኛም ብንማማር ጥሩ ነበረ ግን ከዛ እኛ ጥሩ ነው ብለን ከምናስበው የበለጠ አይሁዶች የመጡበትን የልባቸውን ክፋት ለማስተማር የተጠቀምበት አስተምህሮ ነው እኔም አልነግራችሁም ሲል ለምንድን ነው እነሱ ግን የጠየቁት ይሄ ጠፍቷቸው ነው ይህን ስልጣን በራሱ ነው የሚያደርገው ብለን እኛ ራሳችን እንመልሳለን ይህን እኛ መመለስ ከቻለን እነሱ እንዴት መመለስ አይችሉም ስለዚህ አውቀው ነው ሆን ብለው ነው በህዝብ ፊት ሊያፋጥጡትና ተንኮል ያዘለ ጥያቄ ይዘው ስለመጡ ይህንን ጥያቄ ለማመልከት ነውእና እኛም በዚህ በማክሰኞ ቀን መማማር አለብን ስንማማር ግን ነቀፌታን ለማውጣት እንከን ለማውጣትና ለመተቸት ለተንኮል ሳይሆን ህይወትን ለማግኘት መማማር እንዳለብን ማሳያ ነው መመራመርም እንዳለብን ማሳያ ነው እና በማክሰኞ ቀን ይህ ይነበባል ረቡ ቀን ደግሞ ወይም ሮብ ቀን የምክር ቀን ይባላል የክፉ ምክር ቀን የደግ ምክር ቀን ሳይሆን የክፉ ምክር ቀን ይባላል ምክረ ካህናት የተፈጸሙበት ቀን ነው ይሙት በቃ ብሎ የፈረዱበት ቀን ነው በጣም ከባድ ጭንቀት ይዟቸው ነበር ይላል ምክንያቱም ፋሲካቸው ቀርቦ ስለነበረ በፋሲካቸው ቀን በጣም ሁከት እንዳይፈጠር ግርግር እንዳይፈጠር ብዙ ህዝብ ወደ ክርስቶስ ፍቅር እየተማረከ ስለነበረ በታምራቱ እያመኑ በትምህርቱ እየተለወጡ ብዙ ሰዎች ወደ ክርስቶስ ፍቅር ዞረው ስለነበረ ሁከት እንዳይፈጠርና ብጥብጥ እንዳይፈጠር ፈርተው ነበረ የአይሁድ ካህናት ስለዚህ ይሁዳም ደግሞ በዚህ ቀን እነሱ መካከል ተገኝቶ ይሙት በቃ ሲፈርዱ እሱ ደግሞ ሰላሳ ብር ከእነሱ ተቀብሎ አብሯቸው የተመካከረበት ቀን ጌታችን መዳታችን ኢየሱስ ክርስቶስን አሳልፎ ሊሰጥ የወሰነበት ቀን ነበረ ይህ ቀን በጣም ከባድ ቀን ነው ይሁዳ ጭንቀታቸውን ያስወገደበት ቀን ነበረ የኃጢአት ምክር መክሯቸው እኔ አሳልፍ የሰጣችኋለሁ ሰላሳ ብር ብቻ ስጡኝ ብሏቸው አኬልዳማ ወይም መሬት ተብሎ ከሚጠራው የሰላሳ ብር ላይ አንስተው በዛ ተዋውሎ ተነጋግሮ ማለት ነው ጭንቀታቸውን አበረደላቸው እኔ አሳልፍ የሰጣችኋለሁ በቃ እሱን ክርስቶስን አምጥቼ የሰጣችኋለሁ በዚህ ብቻ እንደራደር ብሎ ጭንቀታቸውን አሳርፈላቸው የፋሲካቸውን ቀን በሰላም እንዲያከብሩ ክፉ ምክር ተመካክረው ይሁዳም በምክራቸው ተስማምቶ ተበትነዋል በዚህ ቀን ዛሬም እኛ ከካህናት ጋር ሆነን በእሮብ ቀን ማለት ነው ከፊታችን ባለው በእሮብ ቀን እስከ ማታ እስከ ስርቀተ ኮከብ ድረስ ወይም ደግሞ እስከ ኮከብ መውጣት ቀን ድረስ እንጸልያለን እንሰግዳለን ላባችን ጠፍ እስከሚል ድረስ እንሰግዳለን ይሄ ግድ ነው ሮብ ቀን አርብ ቀን ብቻ በነገራችን ላይ በጥንቱ በአባቶቻችን ዘመን ሮብ ቀንም ጭምር እስከ ማታ ኮከብ እስከሚታይ ድረስ ይሰገድ ነበረ ጌታችንን ይሙት በቃ ብለው ሲፈርዱበት ይገደል በቃ ተብሎ ሲወሰንበት ከመስማት በላይ በጣም ከባድ ነገር የለምና ከተሰቀለበት ቀን እኩል የተፈረደበትም ቀን ሮብና አርብ ምንጾመውም ለዚህ ስለሆነ በዚህም ቀን ይሰገዳል በዚህም ቀን ይጸለያል ይለቀሳል ደረት ይደቃል ጌታ ሆይ ለእኔ ስትል ይህን ውሳኔ ተቀበልክ ይህን ፍርድ ተቀበልክ ለዚያውም ከአይሁድ ካህናት ብቻ ሳይሆን ከመረጥከው ከአስቆሮቱ ከይሁዳም አንድ በት ጭምር አንተ ልትሸጥ ራስህን ሰጥተሃልና አቤቱ ቤዛችን ሆይ እናመሰግንሃልን ብለን ህማሙን ከምስጋና ጋር የምናስብበት ቀን ነው በተያያዥነትም ይኸው ቀን ደግሞ መልካም ማእዛ ያለው ቀን ተብሎ ይጠራል በአባቶቻችን ቋንቋ ምክንያቱም በአልባስጥሮስ ብልቃጥ የተሞላ ሽቶ የተርከፈከፈበት እንዲሁም በስምዖን ዘለምጽ ተብሎ በሚጠራው ሰው ቤት ውስጥ ክርስቶስ ለመቅደላዊት ማርያም ለማርያምን ተፍረት ያደረገላትን የኃጢአት ስሬትና የዝሙት መንፈስ የተመታበት ቀን ነው ምክንያቱም እስራኤላውያንን በብዛት ይጥላቸው የነበረው ትልቁ መንፈስ እና በሽታ ዝሙት ነበረ በለአም ምክር ተብሎ የሚጠራ የነበረው ይሄው ነው እስራኤላውያኖች በጣም ብዙ ህዝቦች ሆነው ወደ ተስፋዊቱ ምድር ሲሄዱ ብዙ ሰራዊት ያለቀበትም አንዱ ትልቁ መንገድ ዝሙት ስለነበረ የዝሙት መንፈስ የተመታበት ቀን ነው ክርስቶስ በዚህ ቀን ሀጢያት ሽ ብሎ ሀጢያቷን ብቻ ሳይሆን የዝሙት መንፈስንም ሰባት ጋኔን በላይ ላይ አድሮባት ነበር ይህን መንፈስ የመታበትም ቀን ነው ስለዚህ ሽቶ በራሱ ላይ አር በፀጉሯ በእንባዋ እግሩን አብሳ ስሬት የተቀበለችበትም ቀን ስለነበረ መልካም ቀን ተብሎ ወይም የመልካም ማዕዛ ቀን ተብሎ ይጠራል ማለት ነው ይህን እናንተም እንድታውቁት ነው እንዲያውም አንዳንድ አባቶች የመልካም ማዓዛ ቀን ከምንለው ይልቅ የእንባ ቀን ብንለው የበለጠ ስሙን ያጎላልናል ነው የሚሉት ዞሮ ዞሮ ሁለቱም መልካም ነው ግን የእንባ ቀንም ይባላል የእንባ ቀንማት ማርያምን ተፍረት በእግሩ ስርድፍት ድፍት ብላ ስለ ኃጢአቷ በጌታችን እግር ስር ድፍት ብላ ያለቀሰችበት ቀን ነው ጌታ ሆይ እኔ ኃጢአተኛዋን ቀርበህ ስላናገርከኝ አመሰግናሃለሁ ሌሎች መራቃቸውን ሲተፉብኝ ሌሎች ሲያስወግዱኝ ሲያባርሩኝ ሲጠየፉኝ አንተ ግን ኃጢአቴን ሳታይ አቅርበህኛልና አመሰግናሃለሁ አቤቱ ቤዛዬና አምላኬ ኢየሱስ ክርስቶስ ወይ ስምህ የተመሰገነ ይሁን እያልን ልክ እንደ ማርያምን ተፍረት የምናለቅስበት ቀን ነው የእንባ ቀን ስለ ኃጢአታችን የምናለቅስበት ቀን ነው መሆን ያለበት ብለው አባቶቻችን ይናገራሉ ሐሙስ ቀን ሐሙስ ቀን ደግሞ በጣም ብዙ ስያሜ ያላት እጅግ በጣም ብዙ ስያሜን ያላት እንግዲህ ጸሎተ ሐሙስ ይባላል የመጀመሪያው ስያሜዋ በሰሙነ ህማማት ውስጥ ካሉት ቀናቶች ውስጥ በጣም ተወዳጇ እና ደስ የምትል ቀን የምትባለው ሐሙስ ቀን ነው እኔም በጣም ነው መወዳት ቀን በእርግጥ ሁሉም ቀን አስተማሪ ነው ግን የተለየች ቀናት ቅድም እንዳልኳችሁ ጉልባን የሚበላበትም ቀን ነው ግን ከዛ ባለፈ ግን ብዙ ሚስጥር የሚነገርባትና ብዙ ሚስጥር የሚከናወንባት አባቶች ጳጳሳትም ወርደው በጣም ብዙ ስርአቶችን የሚፈጽሙበት ቀን ነው ጸሎታ ሐሙስ ይባላል የመጀመሪያው ስያሜ ክርስቶስ አብነት ሊሆነን ምሳሌ ሊሆነን በማርቆስ ወንጌል 14 ቁጥር 32 ላይ ሉቃስ 22 ላይም ጭምር ቁጥር 4 ላይ ያደረገውን ጸሎት የሚያሳይ ነውና ክርስቶስ የሚጸልይ ሆኖ ወይም ደካማ ሆኖ አይደለም ለአብና ደም እስኪያልበው የተከዘበትና ያለቀሰበት የጸለየበትም ቀን ነው ያ ምንድነው በአንጻረ ነቢያት ነቢያት አልቅሰዋል የኦሪት ካህናት ብዙዎቹ ንጹሐን ምእመናን የዋሆች በወቅቱ የነበሩት ለምልጃ ለህዝቡ ጸሎትም ሆነ ለራሳቸው ጸሎት ጸልየዋል እና የእነሱን ጸሎት አጠረቃቅሞ በሙሉ በአንድ ጊዜ ጸለየላቸው ማለት እንዲህ ብላችሁ ጸልዩ ብሎ አብነት ሊሆነን የጸለየበት ቀዱ እንዲያውም ቅርብ ጊዜ የለቀኩት መዝሙር ላይ አለ እስኪያልበው ተከዘልን በጌቴ ሴማኒ በጀለማ የሚለውን መዝሙር ከዚህ ጋር የተያያዘ ነው ጸሎተ ሐሙስ ይባላል ሌላው ሁለተኛው ህጽበተ ሐሙስ ይባላል ህጽበተ ሙስ ማት የህጽበተ እግር ቀን ነው እግር የሚታጠብበት ቀን ነው ጌታችን ዝቅ ብሎ እኔ ጌታ ሲሆን እግራችሁን ዝቅ ብዬ እንዲሳጥብ እናንተ ደግሞ እርስ በርሳችሁ እንዲያድርጉ ብሎ ትህትናን ያሳየበት ቀን ነው ስለዚህ የትህትና ቀንም ትባላለች ትህትናውን ያሳየበት ቀን ነው ሐዋርያትም ይህንን አድርገውታል ዛሬ ጳጳሳት ወረድ ብለው ወገባቸውን ታጥቀው ወይን ባለበት ውሃ በወይራ ቅጠል አድርገው ምእመናኑን በቤተ ክርስቲያን የተገኙትን ምእመናን እግራቸውን ያጥባሉ ዮሐንስ ወንጌል ምዕራፍ 13 ቁጥር 1 እስከ 20 ድረስ ያለውን ማየት ትችላላችሁ እንግዲህ እያንዳንዱ የቤተ ክርስቲያናችን ስርዓት ደስ የሚል ነው ሃይማኖታዊ ስርዓት ያለው ነው ቤተሰቦች የበለጠ ብዙ ነገር የምንማርበት ነገር ነውእና ካህናት ጳጳሳት ቆሞሳት አገልጋዮች በሙሉ የምእመናን እግር ዝቅ ብለው የሚያጥቡበት ቀን መሆኑ ራሱ የበለጠ ብዙ ትህትና የምንማርበት ቀን ነው ማለት ነው ይሁ ቀን ደግሞ እንደገና ምን ይባላል ቤተሰቦቼ የምስጢር ቀን ይባላል የምስጢር ቀን ማለት ክርስቶስ ሚስጥርን የገለጠበት ቀን ለመጀመሪያ ጊዜ ስጋው ደሙን ለሰው ምሳሌ አድርጎ ያቀረበበትን ቀን ነው ምሳሌ ብቻ ሳይሆን አማናዊ ሆኖ የተሰጠበት ቀን ነው ይህ ስለ የሚቆረሰው ስጋ የሚፈሰው ደሜ ነው ብሎ አማናዊነቱን አስረግጦ የሰጠበት ቀን ነው ደግሞ ሲሰጥም በተዘጋቤት ለብቻቸው ለሐዋርያት ብቻ ሚስጥርን የገለጠበት ቀን ነው ዳቦውን ቆርሶ ቂጣውን ቆርሶ ሰጣቸው ወይኑንም ሰጣቸው ይህ ስለናንተ ወይም ስለ ዓለም የሚፈሰው ደሜ ነው የሚቆረሰው ስጋዬ ነው ብሎ ሲሰጥ ለሐዋርያት እንደ ካህናት ተመስለው ለብቻቸው የሰጠበት ስንቀበል እንኳን ስጋና ደሙን ካህናት ሲያቀብሉን አይታችሁ ከሆነ በእጃቸው ስጋና ደሙን ይዘውት አያሳዩንም አፋችን ውስጥ ሲከቱት ብቻ ነው የምናቀው ሚስጥር መሆኑ ምልክቱ እሱ ነው የአንዳንድ ጊዜ ቅር የሚለኝ የግብፅና የሌሎችም አብያተ ክርስቲያናት ስጋና ደሙን ፊት ለፊት ነው የሚያዘጋጁትና የኛ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ስርአቷ ምን ያህል ጥልቅ እንደሆነ የምትረዱትም በዚህ ነው በጣም ደስ ይላል ከዛም ባለፈ ደግሞ በዚህ ቀን የቅዳሴ ስርዓት ይፈጸማል ካህናት በለሆሳስ ነው ቅዳሴ የሚፈጽሙት በለሆሳስ ማለት ዝግ ብለው ያለ ማይክራፎን ሊሆን በዛሬው ዘመን ቋንቋ ወይም ደግሞ ጮክ ብለው ሳይጮሁ በለሆሳስ ነው የሚቀድሱት ምክንያቱም የአይሁድ ካህናትና ወታደሮች ጌታን ሊይዙት ሲመጡ በለሆሳ ቀስ እያሉ ነው የመጡት ነው የሚለው ድምፃቸውን አጥፍተው ነው የመጡት ሐሙስ ማታ ማለት ነው ስለዚህ ያንን እና ያንን ሁኔታ ለማዘክር ሲባል በለሆሳስ ይቀደሳል ቅዳሴው ጸሎተ ተአምኖኑ ዛዜ ሳይደረግ ስራተ ተቁርባን ይፈጸማል ስለዚህ በዚህ ቀን ደግሞ ስጋ ደሙን ተቀብሎ መዋል እጅግ መታደል ነው ክርስቶስ ለመጀመሪያ ጊዜ ስጋና ደሙን ለሐዋርያት ሚስጥርን የገለጠበት ለብቻቸው ያሳየበት እንዲሁም የተቀበሉበት ቀን ስለሆነ ቁርባን በአለም ላይ የተጀመረበትም ቀን ስለሆነ የሚስጥር ቀን ትባላለች ሌላው የሀዲስ ኪዳን ሐሙስ በመባል ትጠራለች የሀዲስ ኪዳን ሐሙስ ተበላ የተጠራችበት ምክንያት እጅግ በጣም ጠለቅ ያለ ነው የሀዲስ ኪዳን ሐሙስ ማለት ክርስቶስ የእንስሳትን ደም አስወግዶ የበሬዎችን የዋኖሶችንና የተለያዩ የእህል ዝርያዎች የሆኑትን መስዋዕቶችን አስወግዶ እኔ ነኝ መስዋዕቱ ብሎ በጠረጴዛ ላይ ራሱ ተቀምጦ ቆርሶ ቃል ኪዳን የገባበት የቃል ኪዳን ስምምነት ያደረገበት ቀን ነው በፊት የነበሩት ቃል ኪዳኖች በቃልነቱ በሰማይ ላይ ሆኖ ወይም ድምፁን በማሰማት ብቻ ከና አብርሃም ከነ ይስቅ ከነ ያዕቆብ ከሌሎችም ከነ ሙሴ ከሁሉም ጋር ቃል የተገባባበት ቃል ቃኪዳን ማለት ውል ስምምነት መፈጸም ማለት ነው ስለዚህ ቃል የተገባባበት ነበረ በፊት በድምፅ ብቻ ነበር አሁን ግን ቃል ራሱ ስጋ ለብሶ መጥቶ በሐዋርያት መካከል ሰው ሆኖ ተወልዶ ፊት ቃሉን ስጋ ልብሶ አስቡት እንግዲህ መለኮት ከስጋ ጋር ተዋህዶ ይህ ስለእናንተ የሚቆረሰው ስጋዬ ነው የሚፈሰው ደሜ ነው ብሎ የሀዲስ ኪዳን ሐሙስ ቀን ኪዳን የሰጠበት ቀን ነው ኪዳኑን የሚሰጠው ደግሞ በደሙ ፀሐፊነት ራሱ በደሙ ነው የፈጸመው በፊት በቃል ብቻ ነበረ በድምፅ ብቻ ነበረ አሁን ግን በአንደበቱ ስጋ ለብሶም እንደገና በደሙ ነው ቃል የገባው ስለዚህ እኛ ደግሞ የዚህ ኪዳን ጠባቂዎች እንድንሆን ሐዋርያትን ወክልና ሰጥቶ ብቻውን ቢሆን ኖረው ማን አየው ይባል ነበር አሁን ግን ሐዋርያትን በመካከሉ አድርጎ ውል የፈጸመበት ቀን ነው እኛ ደግሞ የዚህ ቃ ኪዳን ጠባቂዎች የምንሆነው ስጋና ደግሞ ስንቀበል ነው ዲያብሎስ በጣም የሚናደድበት ፓርት ቢኖር ይሄ ነው በቃ በጣም የሚበሳጨው በቃ እግዚአብሔር ያደረገው ካደረጋቸው ነገሮች አንዱ በጣም የሚያናድደውና የማይዳፈረው ነገር ቢኖር ይህችን ቀን ነው የአዲስ ኪዳን ሙስ የምትባለዋን ቀን ነው ለምን ብትሉ በደሙ ነው ቃኪዳን የተገባባው ስለ የሚቆረሰው ስጋዬን ነው ብሎ የሰጠበት ቀን ነው ያኛው የሚስጥር ቀን ያልኳችሁ ሚስጥር የተገለጠበት ለብቻው እንዴት እንደሚዘጋጅ እንዴት እንደሚደረግ ያደረገበት ቀን ነው ይሄ ግን ቃል ኪዳን የገባበት ቀን መሆኑን ማሳያ ነው እና የሀዲስ ኪዳን ሐሙስ ተብላ የምትጠራውም በደሙ ቃሉን ያጸናበት ቀን መሆኑ ነው ሌላው የነፃነት ቀን ትባላለች ሐሙስ እንግዲህ እስካሁን ስለ ሐሙስ ነው የምነግራችሁ ይህ የነፃነት ቀን በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ የማይረሳ ቃላት ተናግሯል በጣም በጣም ልታስተውሉት የሚገባ ከመጽሐፍ ቅዱስ ውስጥ ይሄን ላንብብላችሁ በዮሐንስ ወንጌል ምዕራፍ 15 ላይ እንዲህ ይላል ከእንግዲህ ወዲህ ባሮች አልላችሁም ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያቸዋለሁ ይላል አያችሁ የነፃነት ቀን የተባለው ለዚህ ነው በዚህ ቀን ነው ይሄንን ነገር የተናገረው ስለዚህ ከባርነት ቀንበር ነፃ የወጣንበት ቀን ስለሆነ ሁላችንም ይህንን ቀን ልናስበው ይገባል ጠላቶቹ ስንሆን ወዳጆቹ አደረገን በቃ ባጭሩ ባሪያ ጌታው የሚያደርገውን አያውቅም ብሎ ቀጥታ ኮን ተናገረው ወዳጆች ግን ብያቸዋለሁ ምክንያቱም ወዳጆች ከሆነ ልጆች ነን ወራሾች ነን መንግስቱን የምንወርስ መንገሰ ስሚያት የተሰራልን ገነት የተዘጋጀችልን መሸጋገሪያ ስጋና ደግሞ የተሰጠን እኔ በር ነኝ በእኔ በቀር ወደ አብ ልትደርሱ አትችሉም አለ አስቡት ስጋና ደግሞ ካልተቀበልን ህይወት አናገኝም ህይወት ካላገኘን ደግሞ ልባችን አይመለስም ንጹህ ልንሆን አንችልም ቤተ መቅደሱን አጸዳ በሚለው አንጻር ውስጥ ልባችንን አጸዳ በሚለው ያዙት ያልኳችሁ በር ነው ክርስቶስ ይወት ራሱ ህይወት ሆኖ በር ነው አስተውሉ ቤተሰቦቼ ይህ የነፃነት ቀን ነው ሐሙስ ቀን በዚህ ቀን ብዙዎቻችን ነፃ ወተናል በጣም ደስ ይላል የአምላካችን ስም የተመሰገነ ይሁን በአጠቃላይ ሁለት ነገሮችን እናያለን ተጨማሪ ማለት ነው ይሁዳ ጌታችንን በመሳም አሳልፎ የሰጠበት ቀን ነው ሐሙስ ማታ ጌታችንን የሳመበት ምክንያት አጠቃላይ በሰሙን ህማማት መሳሳም አይፈቀድም የሚባለውም ለዚህ ነው ምክንያቱም የጌታችን የኢየሱስ ክርስቶስ መልክና የጸጉሩ ሁኔታ ወይም ደግሞ የዮሐንስ ወንጌላዊው መልክ ቁመት አጠቃላይ ተመሳሳይ ነው መልካቸው እና ዮሐንስ ወንጌላዊ ደግሞ ብዙ ጊዜ የጌታችንን ልብስ አባቶቻችን በሚስጥር ሲናገሩ የጌታችንን ልብስ እየለበሰ ይታይ ነበረ ልብሱ መጎናፀፊውን ይለብስና በሐዋርያት ፊት ይታይ ነበረ እንዲያውም ዮሐንስ ትዳር ያልያዘውና የወሲብ ፍላጎት ወይም ደግሞ የሩካቤ ፍላጎትን በለው ይሄ ፍላጎት የጠፋለት የሚባለው የጌታችንን ልብስ ሲለብስ ነው በድንግልና ኖሮ ተሰጉሮ ያለፈው ተሰጉሮ አልነው የሚባለው አልሞተም ዮሐንስ ወንጌላዊ በብሔረ ሔዋን ውስጥ ያለው እና መልካቸው ተመሳሳይ ስለሆነ ሄጄ የምስማው እሱ ኢየሱስ ነው ተሳስታችሁ ዮሐንስን እንዳትይዙት ብሎ ሄዶ ሲስመው መጥተው ያዙት ጌታ ግን ያዝ አደረገና ይሁዳ በምሳ ማሳልፈ ትሰጠኛለህን ብሎ ተናገረው ይላል ስለዚህ ይችን ለማስታወስ ሲባል በሰሙነ ህማማት አንሳሳምም ይህቺው ቀደሞ በሐሙስ ቀን ማታ ነው ሲጸልይ ጌታችን ላብና ደም እያላበው ሲጸልይ መቶ የያዘው በዚህን ሰዓት ደግሞ ሐዋርያትም ተኝተው ነበረ ወደ ፈተና እንዳትገቡ ትጉና ጸልዩ ሲላቸው የነበረበትም ቀን ነበርእና ወደ ፈተና እንዳንገባ ይህች ጽዋ ከኔ ትለፍ እያለ ሲጸል የነበረበትም ጊዜ ስለነበረ ሐዋርያትም ተኝተው ጌታችን ሲጸልይ ምን ያህል የእግዚአብሔር ጥበቃ በጣም ንቁ እንደሆነ አጠቃላይ እኛ ስንተኛ እንቅልፋችንን ስንተኛ እግዚአብሔር ሁልጊዜ ከአይኑ ያልተሰወርን እንደሆንን ና ሁልጊዜ እንደሚመለከተን ማሳያ ነው ብዙም ዝርዝር አያስፈልገውም ሰጎን እንቁላሏ እስከሚፈለፈል ድረስ አተኩራ እንደምትመለከት እግዚአብሔርም ጊዜኛ ፍሬያማ እስከምንሆንና ገነት እስከምንገባ ድረስ እኛን ነው የሚመለከተው ስለዚህ ሐዋርያት ተኝተው በነበሩበት ሰዓት ጌታችን ይጸልይ ነበረ የፋሲካ ዝግጅትም የተደረገበት ቀን ስለነበረ ፋሲካችን ክርስቶስ ሊሰጥ የተያዘበትም ቀን ስለሆነ ሐሙስ የተለየች ቀናት አንደኛ ቆርንጦስ ምዕራፍ አምስት ቁጥር ሰባት ላይ ወይም አንደኛ ጴጥሮስ ምዕራፍ አንድ ቁጥር 18 ላይ ተጽፏል ገብታችሁ አንብቡት ፋሲካችን ክርስቶስ ታርዷል ይህም ለመታረድ ወደ አርብ ቀን ለመሄድ የመጀመሪያው የተያዘበትም ቀን ስለሆነ ሐሙስ ብዙ ነገሮችን እንድናስተውል ታደርገናለች በሐሙስ ቀን ብዙ ነገሮችን እናስባለን በዚህ ቀን ብንቆርብ የበለጠ ተጠቃሚዎች እንሆናለን ዞሮ ዞሮ በማንኛውም ቀን መቁረብ ችግር የለውም ግን ለህይወታችን የማንረሳው ቀን ይሆንልናል ደስ ይላል ንሳ የምትገቡ የምትታረቁ ፍቅረኛሞችን ፍቅራችሁን የምትገላለጹበት ቀን ወይም ለቤተሰቦቻችሁ ለእናትና ለአባቶቻችሁ የሚቆርቡበትን ልብስ ገዝታችሁ የምታለብሱበት ቀን ቢሆን የበለጠ የተመረጠ ቀን ይሆናል ብዬ አስባለሁ አባቶችም በገድላት ውስጥ በትንከሳር ውስጥ ያሉት አባቶች ይህንን ቀን ተገን አድርገው ብዙ ተአምራትን ፈጽመውበታል ስለ ጸሎተ ስለ ሐሙስ ቀን ይህን ያክል ከተነጋገርን ይበቃናል ወደ ቀጣዩ ወደ አርብ ቀን እንምጣ መቼም አርብ ቀን ያው የስቅለት አርብ ነው የስቅለት ቀን ይባላል መልካም አርብ ይባላል በአርብ ቀን ምን እንደሚፈጸም ሁላቸውም ስለምታውቁት መዘርዘሩ አስፈላጊ አይደለም ግን በአጭር ባጭሩ ነግራችኋለሁ አንደኛ በዚህ ቀን ክርስቶስ በመስቀል ላይ ደሙን ያፈሰሰበት ቀን ነው ምንድነው ሙሴ ህዝቡ በነዝር እባብ ሲነደፍበት ጌታ ሆይ ባክህን አምላክ ሆይ ህዝብህ አለቀ በእባብ ተነድፎ በበረሃ እባብ ተነደፈ ይህ ነዝር እባብ ጥቁር እባብ መጥቶ ህዝቡን ጨረሰብኝ ባክን ብሎ ሲጸልይ ሲያለቅስ ህዝቡ አጉረምርሞ ነበረእና ወደ ግብፅ ብንመለስ ይሻለናል ለምንድን ነው እዚህ በበረሃ መተን የምንሰቃየው ብሎ ሲያጎረመርም የመጣባቸው እባብ ነበረ ይህ የሚያሳየው ደግሞ አዳም ይህንን ብላ ይህን አትብላ ተብሎ ተነግሮት ነበርና አትብላ የተባለውን መብላቱን ማሳያ ነው ኑ ማርና ወደምታፈሰው ምድር ላስገባችሁ ብሎ ይዟቸው ሲወጣ መናገር የሌለባቸውን ነገር ተናገሩ ልክ አዳም መብላት የሌለበትን ነገር እንደበላ ሁሉ ማለት ነው በእግዚአብሔር ላይ ሲያጉር ከበረሃ ነዝር እባብ መጥቶ ሰባ ሺህ ሰው ጨረሰ ነው የሚለው ሰባ ሺህ እስራኤላውያን ሲያልቁ የሞቱም አሉ የተነድፈው ደግሞ የሚሰቃዩም አሉ ስለዚህ እባቦቹ እንዲጠፉላቸውና መርዙ እንዲጠፋላቸው ከውስጣቸው እንዲወጣ እግዚአብሔር አንድ ነገር አዘዘው በኮረብታው ላይ ከፍ ባለው ቦታ ላይ በነሐስ እባብ ስራና ያንን እባብ አተኩረው ሲመለከቱት ይድናሉ መርዙም ይጠፋላቸዋል አለው እንዲሁም በየድንኳናቸው ውስጥ ተቀምጠው እባቡ ነድፏቸው መንቀሳቀስ ያልቻሉ ግን ወደ ተራራው መጥተው መዳን የሚገባቸው ሰዎችም አሉ እነሱም ደግሞ ወደ ተራራ መውጣት ስለማይችሉ ባሉበት ሆነው ድምፁን እንዲሰሙ የነሐሱን እባብ በያስኮ በትር ምተው የዛን ጊዜ እንደ ደውል ሲጮህ ድምፁን ሲሰሙ ይፈወሳሉ መርዙም ይጠፋላቸዋል ብሎ እግዚአብሔር አዘዘው ይህንን ቃል እግዚአብሔር በመልአኩ ልኮ ወይም በቃልነቱ ተናግሮ ሲናገር ዛሬ ደግሞ ክርስቶስ በመስቀል ላይ ሆኖ ደሙን አፍስሶ በነዝሩ እባብ ምሳሌነት የነሐስ እባብ ተሰርቶ መድኃኒት እንደሆነ ሁሉ ዛሬም ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍሶ ህይወት ሆነን ማለት ነው እንዲሁም በአይናቸው ያንን የነሐስ እባብ ያዩ ሰዎች እንደ ዳኑ ሁሉ ክርስቶስ በነበረበት ዘመን ያሉት ሐዋርያትና ታሪኩን የሰሙት የነበሩት ምእመናን በጌታችን አምነዋል እኛ ደግሞ ሲሰቀል አላየንም ሲገረፍ አላየንም ግን ታሪኩን ሰምተናል እኛም ዛሬ ስጋው ወደቡን ተቀብለን እየዳንን ያለነው በየድንኳናቸው ተቀምጠው እባቡ ነድፏቸው መምጣት ወደ ተራራው መውጣት ያልቻሉትን ግን እባቡ የነደፋቸው ሰዎች ድምፁን ሲሰሙ ይድናሉ ለተባሉት እኛም ዛሬ መጽሐፉን አንብበን የጌታችንን ድምፅ በሐዋርያትና በመምህራን ሰምተን ድነናልና መርዙ ጠፍቶን ልላል ስሙ የተመሰገነ ይሁን ስለዚህ የስቅለት ቀን ትባላለች አርብ ቀን ማለት ነው ሌላው መልካማ አርብ ትባላለች መልካማ አርብ ማለት የመርገም ኃጢአት በመስቀሉ አማካኝነት የተወገደበት መሆኑና መስቀል የእርግማን ምልክት ነበረ በዘዳግም ላይ የተረገመ ሁሉ በመስቀል ይሰቀል ነበረ ይላል ስለዚህ የእርግማን ምልክት የነበረውን የህይወት ምልክት አድርጎ በአንገታችን ላይ ድና ጠለጥለው ደሙን አፍሶበት ቀደሰው እርግማንን አስወገደው አስተውሉ መስቀል በሮማውያንም ሆነ በእስራኤላውያኖች እይታ በአይናቸው በባህላቸውም ሆነ በቀኝ ግዛት አገዛዝ ስርዓታቸው በመስቀል ላይ የተሰቀለ ሁሉ የተረገመ ነው ተብሎ ተጽፎ ነበረ አሁን ግን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ መስቀልን ባርኮ እርግማኑን አስወግዶ በአንገት ላይ የሚንጠለጠል ዲያብሎስን ድል የምናደርግበት ርር የሚልበት መስቀሉን ሲመለከት ዋጋ የተከፈለበት መሆኑን ስለሚያቅ ስንት ዘመን ሙሉ ህዝቡን በዚህ ላይ ሰቅዬ ደሙን ሳፈስበትና ስገል የነበርኩበትን እቃ ቀይሮ የህይወት ምልክት አደረገብኝ ብሎ እንዲናደድ አደረገ ስለዚህ መልካሙ አርብ ትባላለች ይች አርብ የተባረከች ቀን ስለሆነች የአምላካችን ስም የተመሰገነ ይሁን በአርብ ቀን አዳም ተፈጥሯል በአርብ ቀን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበታል ድጋሚ የተወለድንበት ቀን ነው ህይወት የተሰጠበት ቀን ነው አዳም በተፈጠረበት ቀን ነው የዳ ነው ማለት ነው በዚህ ቀን ስዕላት በሙሉ ወጥተው በፍሬም ያሉ ስዕሎች ይወጣሉ ከቤተ መቅደስ ወጥተው ደጅ ላይ የሆኑና እንግዲህ ስርአቱ አሁን ይኑር አይኑር ብዙዎቻችሁ ማየት ትችላላችሁ ግን ስእላት ይወጣሉ ከዛ ህዝቡ ከቤተክርስቲያኑ ደጃፍ ሆኖ በካህናትና በምእመናን ጸሎት እግዚኦታ ጎዛቸው ጠፍ እስከሚል ድረስ ይሰግዳሉ በሶስት ሰዓት በስድስት ሰዓት ና በዘጠኝ ሰዓት በአስራአንድ ሰዓት ይጸልያል ይሰገዳል አቤቱ ማረን አቤቱ ይቅርበለን ሊቀ ካህናችን ክርስቶስ ባክን ይቅርበለን እየተባለ ይለመናል እንዲሁም ሰቀሉት አገትዎ ሰቀልዎ እየተባለ ይለመናል ይጸለያል ህማሙን እያስታወስን እንዲህ ያደረጉት እኮ ልብሴን እጣት ተጣጣሉበት ቸነከሩኝ ሰቀሉኝ ምራቃቸውን ተፉብኝ የሚለውን ያንን የመጽሐፍ ቅዱሱን ቃል አባቶቻችን በሚገርም የሀዘን አገላለጽ ይገልጹታል በጣም ያሳዝናል በዛ ቀን የምናደርገው ነገር የበለጠ ክርስቶስን እንድንወደውና እንድናከብረው የበለጠ የከፈለልን ዋጋ እንድናስብ የሚያደርገን የመጨረሻው የሞት ሞታችንን እየሰገድን የምንማጸንበትና ስጋችንን አድክመን ልክ ክርስቶስ ከሊጦስትራ ከተገረፈበት ቦታ ከሊጦስትራ ጀምሮ እስከ ቀራኒው ድረስ ያደረገውን ስቃይ እያሰብን ቀና ጎንበስ እያልን የምንጸልይበት ቀን ነው ሌላው በወይራ ጀርባችንን የምንጠፈጠፍበት ሰዓት አለ 11 ሰዓት ሲሆን በወይራ ከመሰናበቱ በፊት ህዝቡ ይጠበጠባል ወይራ እንግዲህ ቅድም ነገሪያቸዋሉ ምሳሌውን መድገም አያስፈልግም ጀርባችንን ግን የምንጠፈጠፍበት ምክንያት ክርስቶስ መስቀሉን ተሸክሞ ሲወጣ በጅራፍ እየገረፉት የደበደቡበት ምክንያትና ሰውነቱ ላይ 6666 ጊዜ ግርፋቱ ያረፈበትን ምክንያት ለመሸከም ያክል ነው እኛም አጢአታችን እያሰብን ልክ ክርስቶስ እንደሆነው እንድንሆንና ፍቅራችንን ለሱ መግለጻችንን ነው በጣም ከሚያሳዝነን አንዱ ድርጊት ይሄ ነው ቤተሰቦቼ እንድታስተውሉት የምፈልገውና የበለጠ ውስጣችሁን እንዲነካ ማድረግ የሚገባችሁ ነገር ቢኖር ጌታችን እየተገረፈ በመስቀል ላይ እየተቸነከረ ከመስቀል ላይ ሚስማሩ ተነቅሎ ወርዶ ወደ መቃብር እየገባ የሚፈጽማቸውን ድርጊቶች በአይነ ህሊናችን ስንስለው ከልባችን ሀዘን የተነሳ በአይናችን ከሚፈሰው እንባጋ በተገናኘ እኛም ደግሞ ልክ እሱ ያደረገውን እንድናደርግ ሳይሆን እሱ እንደሆነው እንድንሆን ሳይሆን ቢያንስ የአቅማችንን የሰብአዊነታችንን ያክል ጌታ ሆይ አንተስ በአምላክነትህ ይህን እንቻልከው ስጋ ብቻውን ይህን አይችልም እኛ ግን ስጋ ብቻ ስለሆንን እባከ መንፈስህን ብለን በእንባ የምንማጸንበት ቀን ስለሆነ እጅግ እግዚአብሔርን የምናከብርበት ቀን ስለሆነ ልንወደው ይገባል በዚሁ ሰዓት ደግሞ በወይራ ከተጠበጠብን በኋላ መሬቱ በድንጋይ ሲቀጠቀጥ አይታችሁ ሊሆን ይችላል ዲያብሎስ ተቀጠቀጠ አዳም ነፃ ወጣ ተብሎ ልልል ይባላል ጎን ለጎን ደግሞ ካህናት በመቋሚያ ጫፍ ላይ ጠዋፍ አስረው ቅድም እንዳልኳችሁ ይሁዳ ልጁም የልጅ ልጁም ይደምሰስ ተብሎ ይዘመራል ይጨፈራል ምክንያቱም ሰይጣን እንደተቀጠቀጠ ተደርጎ ስለሚቆጠር ነው ይሁዳ ጌታን አሳልፎ የሰጠበት ሁኔታ የዲያብሎስ ምሳሌም ስለሚሆን ነው ጠዋፉ መጥፋቱ ጠዋፉን ከመቋሚያው ላይ አውርደው መጀመሪያ መዝምሮ ወዳይት ይጸለያል ከዛ በኋላ ከፍ አድርገው ከጸልዩ በኋላ ጠዋፉን ያወርዱትና ይቀጠቅጡታል ያጠፉታል ማለት ነው የይሁዳ መደምሰስ ምሳሌ ነው መጥፋት ምሳሌ ነው ከዛ ደግሞ የዳብሎስ መደምሰስም አብረው ከይሁዳ ጋር ምሳሌ ስለሆነ ያንንም ሁለቱንም ያካሄዱታል ማለት ነው ጎን ያው ቅዳሴ አይቀደስም በአርብ ቀን ምክንያቱም ህማሙን እያሰብን የምንውልበት ቀን ነው ምን ያደርጋሉ ቀጤማውን ወይም ሰንበሌጡን ጠቅልለው ይሸከሙትና እግዚኦታ ይደርሳል ምክንያቱም ዮሴፍና ኒቆዲሞስ ከመስቀል አውርደው የተሸከሙትን ምሳሌ ለማሳየት ነው እያንዳንዱ ድርጊት በመጽሐፍ ቅዱስ ውስጥ ያለው ሃይማኖታዊ ህይወት የሚሰጥ ስርዓት ነው ዲያብሎስን ቀጥቅጠህልናል በሞትህ ሞትን ሽረህ ጠላታችንን ደምስሰህልናል ከጨለማም ወደ ብርሃን ከሞት ወደ ህይወት ከሲኦል ወደ ገነት አገባህን ሲሉ አባቶቻችን በመጨረሻም ቄጠማውን ተሸክመው እግዚኦታ ያደርሳሉ ማለት ነው ይህንንና ይህን የመሳሰሉ ነገሮች ይከናጎናሉ በጣም ደስ የሚል ስርዓት ነው እንግዲህ በመቀጠል ደግሞ ቀዳም ስዑር እንናያታለን ቀዳም ስዑር ወይም የተሻረጭ ቅዳሜ እንላታለን ብዙ ሰዎች በዚች ቃል ይሰናከላሉ ይደነባበራሉ ግን ዋናው ሚስጠር የገባቸው ጥቂት አባቶች ናቸው እኔም ከእነሱ ጋር ለመነጋገር ሞክር የነበረ እንደምረዳው ነው የነገሩኝ ምክንያቱም ቅዳሜ ልትሻር እንደማትችል ስለሚገባኝ ምን ማለት ነው ብዬ ጠይቄ አባቶችን ጠይቄ ነው ያመጣሁት በተዘዋዋሪ መንገድ ደግሞ ቅዳሜ አልተሻረችም ብለው የሚሉ አባቶችም ስላሉ ሁለቱን የተጣረሰ አመለካከት ለማስተካከልም ጭምር ነው ቀዳም ስኦር ወይም የተሻረች ቅዳሜ የተባለችው ለዚች ለአሁን ከፊት ላለችው ቅዳሜ ብቻ ነው ከትንሣኤ በፊት ላለችው ቅዳሜ ብቻ ነው የማትደፈር ቅዳሜ ማለት ነው ቅዳሜ ጊዜ አይጾምባትም ነበረ ለመጀመሪያ ጊዜ ቅዳሜ የተጾመባት ቀን ቢኖር እቺ ቀዳም ስኦር የምትባሏ ቀን ስለሆነች ተሻረች ለዚህ ቀን ስትባል ምክንያቱም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመቃብር ሆኖ ስጋውን በመቃብር አድርጎ በነፍስ ሲኦል ገብቶ ሲኦልን የበረበረበት ቀን ነው ሲኦልን ነፍሳትን ወስዶ ባዶ ያደረገበት የላይኛው የሲኦልን ክፍል ማለት ነው ባዶ ያደረገበት ቀን ነው ስለዚህ ቀዳም ስዑር የተባለችው የተሻረች ቀዳም የተባለችው ክርስቶስ በመቃብር ስጋው ያረፈበት ቀን ነው ሌላው ለምለም ቀዳሜ ትባላለች ያው ቅድም ነግር ቄጠማ የሚታሰርበት ቀን ስለሆነ ነው ከዚሁ ጋር በተያያዘ ደግሞ ቅዱስ ቀዳሜም ትባላለች ቅዱስ ቀዳሜ የተባለችበትና ቀዳም ስዑር የተባለችበት ቀን የተቀራረበ ትርጉም ያለው ለምን መሰላችሁ ቅዱስ ቅዳሜ የተባለችው አዳምን እስከፈጠረበት ቀን ድረስ ስድስት ቀን ነው አደለም ቅዳሜ ሰባተኛው ቀን ነው ያረፈበት ቀን ነው ስለዚህ ቅዳሜ እግዚአብሔር ፍጥረታትን ፈጥሮ ያረፈበት ቀን ነውና አሁን ደግሞ ሰውን ለማዳን ድርጊቶቹን በሙሉ አከናውኖ በመቃብር ስጋውን ያሳረፈበት ቀን ስለሆነ በዚህ ቀን የሚጾም ቀን ስለሆነ ቀዳም ስዑር ወይም ቅዱስ ቅዳሜም ተብላ እንድትጠራ አባቶች ደንግገዋል ማለት ነው ስያሜው የሚያሳየው አስተምህሮውን እንድናስታውስ እንጂ ምንም እንትን የለውም ቀዳም ስር ማላችሁት ቅዱስ ቅዳሜ ማላችሁት ለምለም ቅዳሜ አላችሁት አንድ ነው ምን ማለት ነው ተብሎ ሲጠየቅ ይሄ ማለት ነው ተብሎ እንዲነገር ስለተፈለገ አስተምህሮ ከኛ ጋር እንዲንሸራሸር ስለተፈለገ ነው ስለዚህ ሲኦልን ባዱ ያደረገበት ቀን ስለሆነ ቅዱስ ቅዳሜ ተብላለች ወይም ደግሞ ቀዳም ስዑር የተባለችው ደግሞ በ365 ቀናቶች ውስጥ አንዷ ችኛዋ ቅዳሜ ብቻ ተሽራ ስለተጾመባት ነው እንጂ አጠቃላይ ቅዳሜ ተሽራ አለምን ከፈጠረበት ቀን ይልቅ ሰውን ያዳነበት ቀን ይበልጣል ብለው ከሞት የተነሳበት ቀን ይበልጣል ብለው ቅዳሜ ተሽራለች እሁድ ብቻ ነች ሰንበት ብሎ የሚያከብሩ ሰዎች የመጨረሻ እኔ ይህንን እንደ ውርደት ነው የምቆጥረው ቅዳሜ የተሻረችው ለዚህ ቀን ብቻ ነው ቀጥሎ ላሉት ቅዳሜ አልተሻረችም ለምን ሰንበትን አክብር ይላላ በአስርቱ ትእዛዛት ውስጥ ሰንበትን ታከብራት ዘንድ ውደድን የሚለው ስለዚህ ቅዳሜ መከበር አለባት ክርስቶስ ግን በመቃብር ሆኖ የዋለባትን ይችኛዋን ከ365 ቀናቶች ውስጥ 364 ቀን እንዲሆን ያደረገችው ይችኛዋ ቅዳሜ ትሻራለች ለምን ክርስቶስ በመቃብር ስላረፈባት ማለት ነው እንጂ ሰንበት አልተሻረችም የቅዳሜ ሰንበት አልተሻረችም አዎ በርግጥ አለምን ከፈጠረበት ቀን ይልቅ ሰውን ያዳነበት ቀን ይበልጣል ይበልጣል ሲባል ግን ከቅዳሜ እሁድ ትበልጣለች ሳይሆን አስተምህሮው ነው የሚበልጠው አስተምህሮው ቅዳሜ አለምን በሙሉ ለእኛ ያዘጋጀበት ቀን ያረፈበት ቀን ነው እሁድ ቀን ደግሞ ሌላ የማዳን ስራ የፈጸመበት ቀን ሁለቱም የራሳቸው የሆነ ፍጹምነት አላቸው ለምሳሌ ከውሃና ከመንፈስ ካልተወለዳቸው በስተ ቀር የኔ አትችሉም ብሎ ክርስቶስ ለኒቆዲሞስ ባስተማረው መሰረት ከውሃና ከመንፈስ የግድ መወለድ አለባችሁ ብሎ ተናገረ ልክ እንደዚሁ ደግሞ ስጋይን አልበላ ደሜ አልጠጣ የዘላለም ህይወት የለውም ማለት ሁለቱንም መፈጸም አለብን ማለት እንጂ ተጠመቅን ማለት ቆረብን ማለት አይደለም ቆረብን ማለት ተጠመቅን ማለት አይደለም መቁረብም መጠመቅም ሁለቱም ግዴታ መፈጸም የሚገባቸው ድርጊቶች እንደሆኑ ሁሉ ቅዳሜም መከበር የሚገባት ነች እሁድም መከበር የሚገባት ቀናች ማለት ነው እና ቀዳም ስዑር ወይም የተሻረች ቅዳሜ ወይም ለምለም ቅዳሜ ወይም ቅዱስ ቅዳሜ ተብላ ትጠራለች ነው በዚህ ቀን የሚከናወኑ አንዳንድ ድርጊቶች አሉ በቀዳም ሰኦር ቀን ብዙ ነገሮች ይከናወናሉ እንግዲህ በቀዳም ሰኦር ቀን መሀል የመሀል ሰለሞን ይነበባል ምክንያቱም ተስፋትን ሳኤ ስላለበት ይነበባል ሌሎች ብዙ ስርዓቶች አሉ የውስጥ የቤተ መቅደስ ስርዓቶች አሉ እነዛም እንደየ ይፈጸማሉ ቄጥማ ግንባር ላይ ታሰራል ብያቸዋለሁ እንዲሁም ደግሞ አክፍሎት እናከፍላለን ማክፈል ማለት ምእመናን ወደ ካህናት አንዳንድ በረከቶችን ይዘው ሄደው እሱን የሚቀበሉበትን መንገድ ነው ሌላም ደግሞ ከሐሙስ ማታ ጉልባን ከተበላ ጊዜ ጀምሮ እስከ ትንሣኤው ጊዜ ድረስ የሚያከፍሉ ሰዎች አሉ እንዲሁም ያልቻሉ ደግሞ ቅዳሜን ብቻ የሚያከፍሉ አሉ አርብ በልተው ማለት ነው ዞሮ ዞሮ ሁለቱም አክፍሎት ነው የሚባለው ግን ዋናው አክፍሎት ከሐሙስ ማታ ጀምሮ ጌታችን ከተያዘበት ሰዓት ጀምሮ ሀዋርያት አልበሉም አልጥጡም በመጽሐፍ ቅዱስ ውስጥ ጌታችን ሲናገር አንድ ነገር ተናግሮ ነበረ ለምንድን ነው ያንተ ደቀ መዛሙርት የማይጾሙት ብለው ሲሉት ጌታችን መለሰላቸው ሙሽራው ከሚዜዎቹ ጋር ከሆነ ሚዜዎች አይጾሙም ሙሽራው ግን ከነሱ ሲለይ ይጾማሉ ብሎ መልሶላቸው ነበረ ምን ማለት እንደሆነ አልገባቸውም በወቅቱ በእርግጥ ባህላቸው ቢሆንም ግን አረዳዱ መልሱ ከነሱ ጋር አልሄደላቸውም ለሐዋርያት ግን ተገልጦላቸው ነበረ ቅድም እንዳልኳችሁ ጌታችን ቅዳሜ መቃብር ውስጥ ስጋውን ያሳረፈበት ቀን ስለሆነ ጌታችን ትንሣኤውን ሳናይ የትንሳኤውን ብርሃን ሳናይ ምግብ አንቀምስም ብለው ከሀሙስ ማታ ከተያዘበት ጊዜ ጀምሮ አርብ ሙሉ ቀን ውለው ቅዳሜንም ውለው እሁድ ማታ ነው እንግዲህ የምናከፍለው የምንመገበው ማለት ነው እንዲህ አይነት ስርዓት የትኛውም ዓለም ላይ የለም በጣም ደስ የሚልና ነፍስን የሚማርክ ስርዓት ነው የሰው ልጅ ልጹም ካለ አርባ ቀንም ያለ ምግብን ያለ መጠጥ መጽም ይችላል ልምምዳችን የሚጀምረው ግን ከአክፍሎት ነው ከዚህ ነው የሚጀምረው እና አርብንና ቅዳሜን ሳይመገቡ ለዚያውም ሰግደው ጾመው ደክመው ማክፈል ማለት እጅግ መታደል ነው አስቀድሰው ቆርቦ እንዴት አይነት መታደል ነው ይሄንን ስታዩት ምን ያህል ለነፍሳችን እንዳደላን እኛ ኢትዮጵያውያኖች በተለይ አባቶቻችን ትልቁ ስርዓታቸው ጾሙ መብዛቱ ቅዳሴው ሰዓቱ መርዘሙ ስርዓቱ መብዛቱ ህግጋቱ እንዲፈጸም መደረጉ ምን ያህል የነፍስ ትኩረት ገነት የሚያስብላትም ኢትዮጵያን ይሄ ነው የኦርቶዶክስ ስርዓት ፍጹም የሆነ ስርዓት የሚያስብላትም ይሄ ነው ትኩረታችን እኛ የሽሮ በርበሬ ላይ አይደለም ወይም ደግሞ ሱፍና ከርባት ላይ ወይም ደግሞ ምድራዊ መኪናና ቪላ ቤቱ ላይ ከብቱና እህሉ ላይ ሀብቱ ላይ አይደለም ትኩረታችን የነፍሳችን የመዳን ጉዳዩ ላይ ስለሆነ ይሁት ስርአቱ እንዴት ደስ እንደሚል እያንዳንዱ ነገር መበደል ይመስላል ግን እውነት ስጋን እየበደሉ ነፍስን መጥቀም ነፍስንና ስጋን ጠቅሞ ደግሞ ዳብሎስን ማዋረድ ዳብሎስን አዋርዶ ገነት መግባት እንዴት ያለ ስርዓት ነው እንግዲህ እስካሁን ድረስ የተነጋገር ናቸው በጣም ብዙ ናቸው ቤተሰቦቼ በሰሙነ ህማማት የሚፈጸሙ እስከ ትንሣኤው ጊዜ ድረስ ለየት ያሉ ናቸው ከዚህ በኋላ ምናልባት ከትንሳኤው በኋላ ሰኞ ወይ ማክሰኞ ደግሞ የምለቅላቸው አንድ ትምህርት ይኖራል እሱም ከትንሣኤው በኋላ ያሉት ከሰኞ ጀምሮ ሰኞ ማክሰኞ ሮብ ሀሙስ አርብ ቀዳሜ እሁድ እያለ ቀኖቹ ምን ምን ስያሜ እንዳላቸውና ትርጉሙ ምን እንደሆነ ነግራችኋለሁ ትርጉም አለው በጣም ደስ የሚል ትርጉም ያለው ቤተሰቦቼ እንድትረዱኝ የምፈልገው ነገር ቤተክርስቲያናችን ስርዓቱን ያዘጋጅ ይችልን ለነፍስ ነው ስለ ስጋ የምታስቡ ከሆነ ባታዳምጡት ደስ ይለኛል ስለ ነፍሱ ማሰብ የሚፈልግ ሰው ብቻ ያዳምጥ አቤት የስርዓቱ ብዛት አቤት የህጉ ብዛት የስም ብዛት ይላሉ ብዙ ሰዎች ግን እኛ ደግሞ ምን እንላለን አቤት ነፍሳችን ለመጥቀም አባቶቻችን የዘየዱልን ዘዴ አቤት ገነት እንድንገባ ያደረጉልን ጠበብ መንግስታ ስሚያትን እንድንወርስ ያደረጉልን ስርዓት በጣም ደስ ይላል ብለን ዲያብሎስን እናዋርደዋለን ወይም በእኛ ቋንቋ ኩም እናደረገዋለን ማለት ነው እነዚህ እስካሁን የጠቀስኩላችሁ አንድ ሰዓት ከአርባ ደቂቃ ሙሉ ያወራ ነው ምንድን ነው ቤተክርስቲያናችን ከሰሙነ ህማማት ከወሳና ማግስት ጀምሮ እስከ ቅዳሜ ለሊት ድረስ የሚፈጸሙ ስርዓቶች ምን ያህል ህይወትን የሚጠቅሙና ነፍስን የሚመግቡ መሆናቸውን ብቻ ሳይሆን መጽሐፍ ቅዱስንም እንድናነብ የሚገፋፉ ስንክሳሩን ገድሉን እንድናስተውል የሚገፋፉ ስጋችንን እየሰገድንበት እንድናደክመውና ነገበትን ሳይ ደስ ብሎት እንዲነሳ ያኔ ኮ የደከምኩት ያኔ የሰገድኩት ዛሬ እንድነሳበት ነው ብሎ ስጋ እንዲመካ ማድረጃ ነው ቅዱስ ጳውሎስ ምን አለ ልመካ ቢገባኝ እመካለው እሱም በክርስቶስ ኃይል ነው ብሏል ና የሚመካ ቢኖር በእግዚአብሔር ይመካ ይላል በመጽሐፍ ቅዱስ ውስጥ ቅዱስ ጳውሎስ በጣም ደሳስ የሚሉ ቃላቶችን ይናገራል ስለዚህ በትንሣኤ ጊዜ ስጋ ሲነሳ በጣም ደስ ብሎት እንዲነሳ ዛሬ ደክመን ሰግደን ላባችንን አንጠፍጥፈን በጾም በጸሎት ተወስነን ዲያብሎስ አድርገን እንድንነሳ የትንሣኤ በኩራችንን ክርስቶስን ከፊት አስቀድመን መስቀላችንን ማተባችንን ፊት ለፊት አድርገን ግንባራችን ላይ ምልክታችንን አድርገን የበጉደም ማህተም ማለት ነው ስጋና ደሞ ተቀብለን በእጃችን አፋችንን ሸፍነን በተግባር የሚገለጥ ክርስትና ማለት ነው በተግባር የሚገለጥ ክርስትና ክርስቶስ በተግባር የሚገለጥ ክርስትና ነው አስተምሮን ሄደው የተሸፋፈነ ነገር ምንም አላሳየንም ግልጥልጥ ያለ ፊት ለፊት የሚታይ ነገር ነው እምነት በልብ ነው እየተባለ ማተብ የሚበጠስበት እምነት አላሳየንም ስርዓቶችና ህጎች በሙሉ የክርስቶስን የማዳን ስራውን የሚገልጹ እስከሆኑ ድረስ እንፈጽማቸዋለን እናደርጋቸዋለን እንሰግዳለን የምንሰግደው በስግደታችን እንድናለን ሳይሆን ኃጢአታችን ይቀር እንዲለን ስጋችን እናደክማለን ነው እንጸልያለን ስንል በጸሎታችን እንድናለን ማለት ሳይሆን ክርስቶስ በቸርነቱ ይራራልናል ያዝንልናል ያግዘናል ማለት ነው በምንጸልየው ጸሎት ጠላት ዲያብሎስ ይዋረዳል ማለት ነው እንጂ እግዚአብሔር ቸር ነው ባንጸል ባንሰግድ ክርስትና ስም ባይኖረን ያቀናል ስም የሌለውን ሁሉ ያቃል እግዚአብሔር ስም ያልወጣለትን ሁሉ ያቃል ኤርሚያስን ምንድን ያለው ከእናት ማፀን ጀምሮ ሳትፈጠር ሳትሰራ አቃሃለውን ያለው ያ ማለት በስላሴ ሊና ታስበው የሚኖር ብዙ ነገር አለ ማለት ነው ማርያም በስላሴ ሊና ታስባ ትኖር ነበረ ሲባል መናፍ ቅር ይላቸዋል ኤርሚያስን ግን ምንድን ያለው ገና ሳትሰራ በእናት ማጸት ገና ሳትሰራ ቃሃለውን ያለው ኤርሚያስን ያወቀ ድንግል ማርያምን አያቃትም ምን ስለዚህ እኛንም ያቀናል ስለዚህ በየቤተ ክርስቲያኑ በየቦታችን በየጸሎት ቤታችን እየሰገድን እየጾምን ስጋችንን አድክመን ነፍሳችንን ማበርታት ይላላ መጽሐፍ ቅዱሱ እንደዛ ነው የሚለው ነፍስ ሁልጊዜ ንቁናት ስጋ ግን ደካማ ነው ይተኛል ነው የሚለው በማቴዎስ ወንጌል ላይ ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩን ያለው ትጉና ጸልዩ እያለ ተግተን ጸልየን ፈተናን ማራቅ እንደምችል እየነገረን በጸሎት ብዛት አይዳንም ብለው ሲነግሩን ያሳዝናል በጣም በአንድም በሌላ መንገድ እግዚአብሔር ይናገራል የሰው ልጅ ግን አያስተውልም እና ይህንን ህይወት የሚገኝበትን ቃል ከኦርቶዶክስ ተዋዶ ቤተክርስቲያን አግኝተን እንድናለን ብለን ስለምናስብ ብቻ ሳይሆን ስለምናምን በእምነት የሚገኝን እውቀት ይዘን እንድናለን በእውቀት የሚገኝ እምነት ብዙ ጊዜ አያድንም የብልጽግና ትምህርት አያድንም የሚያድነው በእምነት የሚገኝን እውቀት በመያዝ ነው ብዙዎች በየጓህነት ድነዋልና እግዚአብሔርን አውቀነዋል ብለው ያልዳኗዋሉ ስለ ኦርቶዶክስ ስርዓት ምንም ሳያውቁ ግን በየዋህነት ድንግል ማርያምን ፈጣሪ እናቴ ብለዋት በቅንነት ተገልጣላቸው ጸሎታቸውን ሰምታለች ግን ማርያም ፈጣሪ አደለችም ገብርኤል አባቴ ገብርኤል አምላኬ ብለው ተሳስተው ጠርተው ግን የዳኑ አሉ ምክንያቱም የአፋቸውን መሰናክል ሳይሆን የልባቸውን መሻት ነው የሚያውቀውና ለዚህ ነው ልባችሁን ጠብቁ የተባለው ልባችሁን ጠብቁ ዋናው ዲያብሎስ የሚፈልገው ልብን ነው የሰውን አይምሮ ልጅ ያልኳችሁም ደጋግሞ የሚነግርኝ ወንድሜ ያለኝ ልብህን ጠብቅ ልብህ ላይ ያለውን ነገር እሱ ነው የሰውን ልብ እንዳነብ የሚያደረገኝ የሰውን ልብ እንዳነብ የሚረዳኝ ልቤን ስለጠበኩት ነው የሚለው ልብህን ጠብቅ ነው የሚለው ሁሉም ሰው ቅዱሳን አባቶቻችንም ሐዋርያትም ጻድቃንም ሊቃውንትም ልብህን ጠብቅ ነው የሚሉት ሌላ ሁሉ ከንቱ ነው የከንቱ ከንቱ ነው ወደ ላይ ከፍ ብንል ወደ ስር ዝቅ ብንል ወደፊት ብንሄድ ወደ ኋላ ብንመለስ ወደ ጎን ብንንገላግድ ልባችን ከኛ ጋር ካልሆነ ከንቱ ነው ወደ የትኛውን ቦታ ብንዘዋወር ከኛ ጋር አብሮ ሊሄድ የሚገባው ልባችን ነው ለዚህ ነው ልበቢስ አትሁን የሚባለው እንዲያውም የዛሩ ቋንቋ መጥቶ ምን ነው ቀልብ የለህም እንዴ ቆሌው ተገፋፈ እያሉ ያወራሉ እንግዲህ ቀልብ የለህም ወይ ማለት ልብ የለህም ወይ ልብ ለማለት ነው ይሄ የባለ ዛሮች የውቃቢዎች ቋንቋ ነው ቀልብ የሚባል ዛር አለና ወደዛ መሄድ አይገባንም ልብ ነው ቀልብ የሚባል ነገር የለም ቆል የሚባለው ቀልብ የሚባለው ዛር ነው እግዚአብሔር የሰጠን ግን ልብ ነው እሱም ደግሞ እግዚአብሔርን የምናውቅበት ልብ ነው ገነትን ስንወርስ መንገሳ ሰሚያትን ስንወርስ ስጋችን ከመቃብር ተነስቶ ከነፍስ ጋር ሲዋሃድ በበጎች በኩል በቀኝ በኩል ስንቆም ያን ጊዜ ልባችን አስተውሎት የነበረውን የእግዚአብሔርን ቃል ይዞት የነበረውን ጭምር ነው የምናገኘው ምን ማለት ነው ስጋ ከነፍስ ጋር ሲዋሃድ በምድር ላይ ያለን ልብ ብለነው ከነበረ የበለጠ እግዚአብሔርን የምናውቅበት ልብ ይሰጠናል አዲስ ልብ ይለውጥልናል አሁንም ቢሆን በስጋና ደግሞ አዲስ ልብ ተለውጦልናል ግን የበለጠ እንዲያውም አዲስ ፀሐይ አያስፈልጋቸውም ሌላ ጨረቃ አታስፈልጋቸውም ከከብትም አያስፈልጋቸውም እሱ ራሱ ክርስቶስ ያበራላቸዋል በገነት መንገ ሰሚያት ራሱ ክርስቶስ ያበራላቸዋል ነው የሚለው እንዲሁም ደግሞ እንዲህ ይላል ማንም እግዚአብሔርን ስማ እሱ እንዲህ ነው ብሎ የሚያስተምር የለም ሁሉም በልቡ እግዚአብሔርን ያውቀዋልና ነው የሚለው ስለዚህ አዲስ ልብ እንዲኖረን ስጋና ደቡን መቀበል አለብን ልባችሁን ጠብቁ የቤተክርስቲያናችን ስርዓት እጅግ እጅግ በጣም ደስ የሚል ስርዓት ነው ሰሙነ ህማማት ይህን ይመስላል ቤተሰቦቼ ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወለ ውላሉቱ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን